ስም ጻድቅን የተቀበለ የጻድቅን ዋጋ ያገኛል። ከነዚህ ከተራነሾቹ ላሉ ለደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ ብቻ ያጠጣ ወደ ነግራችኋለሁ ዋጋውን ያጣል። ሰማይና ምድር ያልፋል ቃል ግን ያልፋል ለጌታ ለደቀ መዝሙሬ ነው። Amen.
ያጠፋልን ወገና በሐዋርያት በአጽናፋ ደም ሰማዕታት በደሚያ ጸናኛልን በፍቅር በሃይማኖት በመጓዳ ስለደበቀ ጸሎታችንን ልመናችንን ይቀበልልን። ከመቤታችን ከድንግል ማርያምና ከቅዱስ ያሬድ ረድኤትና በረከት ያሳትፈን። በዓሉን የተባረከና የተቀደሰ በዓል ያድርግልን። ጠላትን ያሳድግልን። ሔዋንን ይጠብቅልን። በእሳት ከሙታን ይባርልን። ሀገራችንና ቤተክርስቲያናችን በሰላም ይጠብቅልን። ሕዝቡን በሰላም በስምምነት ያኖርልን። አቡነ ዘበሰማያት ይትቀደስ ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ካህናት ዶክተር መራዊ፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ካህናት፣ ዲያቆናት፣ ምእመናንና ምእመናት፣ በእግዚአብሔር ስም እንደምን አደራችሁ? በምሕረቱ በቸርነቱ በደላችን ኃጢአታችን ሳይቆጥርብን ለዚች ዕለትና ለዚች ሰዓት ያደረሰን አምላካችን ስሙ ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ትናንትና ከ17-18 ሰዓት ጀምሮ መርሐ ግብሩን በጸሎት ጀምረናል። ያሁኑን ደግሞ ብፁዕ አባታችን በዓሉን በጸሎት ባርከውልናል። የተወሰነ ብንዘገይም እንግዲህ ከዚህ ሰዓት ጀምሮ ያለው መርሐ ግብር በአግባቡ እናከናውናለን። የመጀመሪያው የሚሆነው የመግቢያ መዝሙር ነው። የመግቢያ የጋራ መዝሙር የሚሆነን ምረጡና አብረን እንዘምር። እግዚአብሔር Come on.
ስለዚህ ማርያም አምላከ ቅዱስ ያሬድ ስሙ የተመሰገነ ይሁን። ይህን ዜማ አሁን የዘመርነው ከቅዱሳት መጻሕፍት ቀምሞ በአምስቱ ጸዋት ዜማ ውስጥ አካቶ የደረሰልን ታላቁ ሊቅ ቅዱስ ያሬድ ነው። እግዚአብሔር የጥበብ አንደበትን ይስጠኝ ብሎ ለራሱ ነው የጸለየው። ወደኛ ስናመጣው ደግሞ እግዚአብሔር የጥበብ አንደበትን ይስጠን። የጥበብ አንደበትን የሚሰጠን ምን እንድናውቅበት ነው? የቤተክርስቲያንን ሕጓን እንድናውቅበት፣ እንድንመሰክርበት፣ እንድንናገርበት እግዚአብሔር የጥበብ አንደበትን ይስጠን ብሎ የጸለየው የደረሰው ድርሰት ነው። እግዚአብሔር የጥበብ አንደበትን ያድለን። እንግዲህ ያው ጉባኤው በሰፊው የታሰበ ነው፣ ብዙ ህዝብ የሚገኝበት ነው። መንገድ ግን እንደምታውቁት መጀመሪያው እንጂ መጨረሻው አይታወቅምና የተነሱት ሁሉ በሰዓታቸው ለመድረስ እየተቸገሩ ስለሆነ ነው በሰዓታችን ሁላችንም ተገኝተን መጀመሪያ ያልቻልነው። ነገር ግን መርሃ ግብሩን በዚሁ ባለንበት እንቀጥላለን። የደብሩ መዘምራን ወደፊት የደብሩ መዘምራን እስከሚዘምሩ ድረስ እስከሚመጡልን ድረስ እስኪ እናንተ በጋር እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያፈ Yeah.
የዝማሬ ባለቤት አምላክ ቅዱሳን እግዚአብሔር ዝማሪያችን ይቀበልልን። ሶስተኛ የመቤታችንን መዝሙር ዘምርና ወደ መጀመሪያው ትምህርት እናፋለን። ከትንሳኤ በኋላ እስከ ለተ ምጽአት ድረስ በዓለም ላይ ቅድስት ቤተክርስቲያን ባለችበት ቦታ ሁሉ የቅድስት ቤተክርስቲያን መገለጫ ነው። ደቀ መዛሙርቱ ገስግሰው ወደ መቃብሩ ሄደው ነበር። ከነሱ በፊትም በፍቅሩ የተቃጠሉ በምህረት እጆቹ የተዳሰሱ ከደዌ ዳኛ ካልጋ ቁራኛ የተላቀቁ
ገበናቸው ነውራቸው ኃጢአታቸው በምህረት የተከደነላቸው ቅዱሳት አንስት እንደነበሩ ቅዱስ ወንጌል ይነግረናል። የመድህን ዓለም ኢየሱስ ክርስቶስ የተቀበለውን ሕማማተ መስቀል የልባቸው ስብራት ሆኖ ባይኖቻቸው ቅልፍ ሳይዞር እንዳይሁድ ስርዓት አልባጥሮስ ናርዶስ የሚባል ልዩ ሽቶ ይዘው ወደ መቃብሩ ገስግሰው በጠዋት በማለዳ ጎህ ሲቀድ ደርሰው ነበር። ከመቃብሩ ደጅ ላይ እግዚአብሔር መልአክ ድንጋዩን አንከባሎ በድንጋዩ ላይም ተቀምጦ ተመለከቱና ደነገጡ። እንዲህም አላቸው፣ እናንተ የኢየሩሳሌም ቆነጃጅት ደናግላን አትፍሩ፣ እንደተናገረ ተነስቷል። ክብርና ምስጋና ለስም አጠራሪ ነው። ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ክርስቶስ ባይነሳ ኖሮ ክርስትና ተረት ሆኖ በቀረ ነበር። ከመቃብር በኋላ ያለችው ቅድስት ቤተ ክርስቲያን ከወንጌል ትምህርት በኋላ ክብሯ የተገለጸው ከሞት በኋላ ነው። ከተነሳም በኋላ ደቀ መዛሙርቱ ሮጦ ቀድሞት ዮሐንስ ልጅ ስለነበር ወሬውን ዜናውን ለሐዋርያት ነግረው ሐዋርያት ሰምተው ተደናቀው ያመኑም ያላመኑም የተጠራጠሩም ነበሩ። ምክንያቱም ገና መንፈስ ቅዱስ አልወረደላቸውምና ነበርና ይላል ቅዱስ ቃሉ። መንፈስ ቅዱስ ወርዶላቸው ስላልነበር አንድም ጥበብና ኃይል የተማሩትን እንዲያደላድሉ ያመኑትን እንዲኖሩ የሚኖሩትን እንዲፈጽሙ ይህንን የሚያደርጋቸው ጊዜውና ሰዓት አልደረሰም ነበርና ገስግሰው ወደ መቃብሩ መጥተው ነበር። እንደሚነሳ ነግሯቸው ነበር፣ ግን አላስተዋሉም ነበረ ይላል። ዮሐንስ ወደ መቃብሩ ደርሶ ከአፋ ከመቃብሩ አፋ ላይ ሲመለከት የተኛበት ቦታ ላይ ምንም ነገር አልነበረም። መግነዙ ተጠቅሎ ተቀምጦ ነበር። ምታት ነው ብለው እንዳይሉ እንደተዘረጋ አልተወላቸው። መግነዙን ፈቶ ሞትን ድል ነስቶ መነሳቱ ተሰብስቦ ተቀምጦ ነበረ። ሁለተኛው ደቀ መዝሙር የሐዋርያት አለቃ ቅዱስ ጴጥሮስ በደረሰ ጊዜ ወደ መቃብሩ አብረው ገቡ ይላል። የክርስቶስ ቤተሰቦች የትምህርታችን አርዕስት እንዲሆን ቅድስት ቤተ ክርስቲያን አባቶች ክርስቶስ አንስቲ ክርስቶስ ተንሥአ ሙታን እያሉ የሚያውጁበት በኦርቶዶክሳውያን በእኛም በኦሪየንታል በቢዛንታይንም ኦርቶዶክስ ቤተ ክርስቲያን ይህ አዋጅ ይታወጃል። ሰላምታቸው እስከ በዓለ ሃምሳ ድረስ ሰላም ለእናንተ ይሁን ነው። ቅድስት ቤተ ክርስቲያንም ከዛን ጊዜ ጀምራ ክርስቶስ ሞትን ድል ነስቶ ከተነሳበት ጊዜ እስና ሰዓት ጀምሮ ይህንን አዋጅ በቅዳሴው፣ በማህሌቱ፣ በትምህርቱ፣ በጸሎቱ ሁሉ ስለ ሰላም አስፈላጊነት ሰላም ለሁላችን አስፈላጊ መሆኑን ታውጃለች። ከክርስቶስ መነሳት፣ ከክርስቶስ መምጣት፣ ከክርስቶስ ትምህርት፣ ከክርስቶስ መወለድ በፊት ሰላም አልነበረም ወይ በዚህ ዓለም ላይ? የመጀመሪያው ሰው አዳም በገነት በሰላም በፍቅር ይኖር የነበረ ነበረ። ሕገ እግዚአብሔርን ሲያፈርስ የሰላም አደባባይ ፈረሰ። ከእግዚአብሔር ጋር በፍቅር መኖር ቀረበት፣ መዓት ወረደበት፣ ተጎሳቆለ። አትብላ የተባለውን በላ፣ አትንካ የተባለውን ነካ። ዛሬ የተቸገርነው ስነ ፍጥረት የማይታዘዙ የማይገባንን ስለነካን። ሊቃውንተ ቤተ ክርስቲያን እንዲህ ይላሉ፣ የተማረ በትምህርቱ ያመነ በኑሮ የበላ ደግሞ በሰውነቱ ይታወቃል ይላሉ። ሆዴ ይቅላ ደረቴ ይስፋ ብሎ የሚበሉ አሉ። የነፍስ ረሃብ ጸንቶባቸው ሰባቱ ባህርያት ተስማምተውላቸው የዚህን ዓለም ኃላፊነት የእግዚአብሔርን መንግሥት ዘላለማዊነት ተረድተው በመጠን ኑረው ዕለት ዕለት ቅዱስ ጳውሎስ እንደተናገረው እየተዋደቁ እየተጋደሉ
የሃይማኖትን ፍሬ እያፈሩ በትዕግስት የሚኖሩ አባቶች ቅድስት ቤተክርስቲያን አፍርታለች ወደፊትም ታፈራለች። ዛሬ የምናስበው የሰላምን አዋጅ ካወጁልን የሰላምን መልእክት ካስተላለፉልን አባቶቻችን መካከል አንዱ ቅዱስ ያሬድ የነበረበት ዘመን 511 ያ ዘመን ክርስትና በዓለም ላይ ህጋዊ ሃይማኖት ሆኖ ክርስቲያኖች በዓለም ላይ በነጻነት እንዲንቀሳቀሱ እንዲህ በቀላል የተገኘ አይደለም። ዛሬ ያገኘነው ነጻነት በአውሮፓ የነበረውን ክርስትና እንደ ሽንኩርት ተልጠው ከሰም ተነክረው ላናብስ ተሰጥተው በእስራት ተንገላተው ባለንጋ ተገርፈው ለ200 ዓመታት ሰማዕትነት ከተከፈለ በኋላ የመጨረሻው ሊቀ ሰማዕታት ቅዱስ ጊዮርጊስ 70 ነገሥታትን በተሰጠው ቃል ኪዳንና ትዕግስት ድል ነስቶ ቆስጠንጢኖስ ክርስትናን ህጋዊ ሃይማኖት ክርስቲያኖችን ሰላያን መሆናችን የታወጀው ከዛ 300 ዓመት በፊት የክርስትና ሃይማኖት ሰላማዊ ነው ብለው ለመቀበል በተቃወሙትን በፍቅር ድል ነስተው አህዛብን በሃይማኖትና በምግባር ቀይረው ለሌላው እነተኛ ብርሃን ሆነው ለጨለመባቸው ብርሃን ላዘኑ ተስፋ ለተጨነቁ ህይወት ሆነው ነው። ማህበረ ምዕመናን ሰው ከእግዚአብሔር ጋር ሲጣላ የሚጣላው ብዙ ነው የሚነሳበት ብዙ ነው። ሰላሜን እሰጣችኋለሁ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ዓለም የሚሰጠን ሰላም አለ ማለት ነው። ሲፈልግ የሚሰጠን ሲፈልግ የሚነሳን ሰላም አለው። የኛ ሰላም ዘላለማዊ ነው። የመጀመሪያው ሰላሜን እሰጣችሁ ያለው ያለን ጥንቀት ነው። ባጋንንት እስራት ባጋንንት አሽክላ የተያዙ በደዳኛ ባልጋ ቁራኛ የሚሰቃዩ በቃለ እግዚአብሔር የሚፈቱበት ሀብተ ወልድና ስመ ክርስትና የሚታተሙበት የእግዚአብሔር ልጅነታቸውም የሚረጋገጥበት ምስጢረ ጥንቀት ነው። በምስጢረ ጥንቀት የመጀመሪያው ሰላም ይገኛል። ድምሳሴ አለሳ ይገኛል። በቤተ ክርስቲያናችን መጽሐፈ ኑዛዜ ወይም መጽሐፈ ቀኖና በሚባለው መጽሐፍ እድሜው ገፍቶ ሳይጠመቅ የቀረ እንደሆነ እግዚአብሔር ዘብራናትንና ትምህርተ ኅቡዓትን እየደገሙ እየጸለዩ 40 ቀን ያጥምቁት ከጥንቀት በፊት ጣዖት ያስመልከው ሕገ እግዚአብሔርን እንዳይወጣ ያረገው የነበረው ክፉ መንፈስ ከለቀቀ በኋላ እውነተኛውን ጥንቀት ያጥምቁት ይላል። ሀብተ ወልድና ስመ ክርስትና ባመኑ ወላጆች እጅ የሚወለዱ ልጆች ቅድስት ቤተክርስቲያን ቀኖና ስራ ሰጥታላቸዋለች። በአርባና በሰማንያ ቀን የምናገኘው የመጀመሪያው ሰላም ነው። ሁለተኛው ሰላሜን እሰጣችኋለሁ ያለ ትምህርቱን ነው። ለሶስት ቀናት የቃሉን ትምህርት የእጁን ተአምራት እያዩ ይወጡ ይወርዱ የነበሩ ማህበረ ምዕመናን ነበሩ። አንዳንዶቹ ምን ይናገር ይሆን? ሄሮድስን ወይስ ጲላጦስን ያማ ይሆን ይገስጽ ይሆን እያሉ የሚከተሉት ነበሩ። ረሃብ የጠናባቸው ለሆዳቸው ብቻ የሚኖሩ እህል ባለበት ቦታ የማይጠፉ እንደዚህም ያሉ ሰዎች ይከተሉት ነበረ። ሌሎችም ደዌ ጠንቶባቸው ገበናቸውን የሚነግሩት ሕማማቸውን የሚተርኩለት አጥተው ሀብተ ፈውስ ፈልገው ሕማመ ሥጋ እንዲርቅላቸው የሚቀርቡ ነበሩ። ትንቢት መነገሩን ሱባኤ መቆጠሩን የአበው ትንቢት መፈጸሙን ከቃሉ ከኑሮ ከምግባሩ ተረድተው በዋለበት እየዋሉ ባደረበት እያደሩ በእደ ምሕረቱ እየተዳሰሱ በቃለ ትምህርቱ የሚፈወሱ ነበሩ። አምስት አይነት ሰዎች ክርስቶስን ይከተሉት ነበር። ዛሬ በዛሬ ቤተ ክርስቲያን እንዲያለ ፈተና አለባት። በሃይማኖታቸው ጸንተው አንገታቸው ለሰይፍ ለመስጠት ሕዋሳተ ሰውነታቸው ለጾም ለጸሎት እጃቸው ለምጽዋት የሚዘረጉ ምዕመናን አሏት። በአንጻሩ
ምእመናንም የሚቀስጡ ሀብቶችና ስመ ክርስትናቸውን እንዲጠራጠሩ የሚያደርጉ ሰዎች ዛሬ የተፈጠሩ አይደለም። ቃሉ ራሱ እውነተኛው መምህር መድኃኒዓለም ኢየሱስ ክርስቶስ በሚገኝበት አደባባይ የማያምኑ ለማመንም ፈቃደኛ ያልሆኑ ሰዎች ነበር። እምነት በግድ የሚገኝ አይደለም። እምነት በውድ የሚገኝ ነው። ልትድን ትወዳለህ ወይ ብሎ ይጠይቃል። ሁልጊዜ ከያዘ ከኃጢአት ደዌ፣ ከክህደት ደዌ፣ ካለማመን ደዌ ልትድን ትወዳለህ፣ ከትዕቢት ደዌ ከባድ ውሱ ሰው እግዚአብሔር የሚለየው በሶስት ምክንያት ነው። አንደኛው በትዕቢት ነው። ከኔ ወዲያ ሰው የለም ያለ እንደሆነ እግዚአብሔር አሃዚ ዓለም መሆኑን ፈጣሪ ፍጥረታት መሆኑን ዘንግቷልና እግዚአብሔር ይለየዋል። ሁለተኛው ስስት ነው። እኔ ብቻ ልብላ እኔ ብቻ ልኑር ያለ እንደሆነ ቁንጣን ይዞት የያዘው አስጨንቆት ስስት ነግሶበት ያልፋል። ሶስተኛው ክህደት ነው። ከኔ ወዲያ ገንዘብ ሞልቷል በጎተራዬ፣ ጤና ሞልቷል በቤቴ፣ ዘመን ተመችቶኛል፣ ስልጣን ተደላድሎልኛል ብሎ ተመክቶ ምስኪኖችን ያስጨነቀ ድሆችን ያስለቀሰ በአርያ ስላሴ የተፈጠረውን የሰው ልጅ ላይ ግብና በደል የፈጸመ እንደሆነ ሶስቱ አርዕስተ ኃጣውእ የሚባሉ እነዚህ በጣም ክቦች ናቸው። አባቶቻችን በገዳም በምናኔ በፍኖተ ምንኩስና በቅድስና ድል ይነሱታል። ሰባ ዓለም ምእመናን ትዳራቸው በማክበር በሕገ እግዚአብሔር በመኖር ከሀብታቸው ከፍለው ለቤተ ክርስቲያን ዕጣኑን፣ ለንዋያተ ቅድሳቱን፣ መባውን፣ ለካህናት የሚገባውን ሰጥተው ስስትን በምጽዋት ድል ይነሱታል። ካህናት የሚሰጡት የላቸው፣ መናንያን መነኮሳት የሚሰጡት የላቸው። ሀብታቸው ጸሎት ነው። የተሰጣቸው ሀብት ዘላለማዊ ነው። የሚሰጡትን ፍጹም ነው። በምድር ያሰሩት ይታሰራል፣ በምድር የፈቱትን ይፈታል። ይህ ምልኡ ነው። በክህነት ጸጋ፣ በክህነት በረከት፣ በክህነት ሀብት ውስጥ የሚያልፉ አባቶች ይህን ሀብት ዘላለማዊ ይህንን ሀብት ካህኑ ለራሱ አይደለም የተሰጠው፣ የታሰሩ እንዲፈታበት፣ የታመሙ እንዲፈውስበት፣ ሰላም ላጡ ሰላም እንዲሰጥበት ነው። ሶስተኛው ሰላም እንሰጣችኋለሁ ያለው አረጋዊ መንፈሳዊ ምን ይላል? ሰላም እንሰጣችኋለሁ ያለው ስጋው ደሙ ነው ይላል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለውም። ይህ ፍጹም ነው። አዳም በገነት አትብላ የተባለውን በልቶ ምን ደረሰበት? ዛሬም ጽሁ ተብለው የማይጾሙ ሰዎች ምን ደረሰባቸው? ይህንን መመዘን መመርመር ያስፈልጋል። መድህን ዓለም ኢየሱስ ክርስቶስ በዚህ ዓለም ትምህርተ ወንጌልን ያስተምር በነበረበት ጊዜ አጥንቀን እንድንለምን እንድንጸልይ የጠየቀን ነገር አለ። ብዙዎቻችን ይህ ተሰውሮብን ተቸግረን ያለን አስቀድሞ ጥበብንና ኃይልን ገንዘብ ማድረግ ያስፈልጋል። ስራ ለመስራት የመንፈስ ቅዱስ ጸጋ ነው አንዱ ጥበብ። ያ ጥበብ በካህን ከሆነ መንፈሳዊ ጥበብ ይሆናል። በስጋ ያለም የሆነ እንደሆነ እንደ ሀብታቸው የሚነግደውን ጥሩ ነጋዴ፣ ሐኪሙን ጥሩ ሐኪም፣ አስተማሪም ጥሩ መምህር፣ ዲያቆኑም ጥሩ ዲያቆን፣ በስነ ምግባር የታነጸ የተቀመመ የጣፈጠ የሚያደርገው የመንፈስ ቅዱስ ጸጋ ነው። ጥበብ ስጠኝ ብሎ መጸለይ ያስፈልጋል። ያ ጥበብ የትዕግስት ጥበብ ሊሆን ይችላል፣ የመጸለይ ጥበብ ሊሆን ይችላል። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ እንዲህ ብሎ ገስጾታል፣ መክሮታል። በእምነትና በተስፋ ትንቢት እንደተነገረልን እንዳትረሳ፣ የተሾምከው የተጠራኸው ከተቀደሰ ቤት ተገኝተ ነው። ነገር ግን በጎ ህሊና ይኑርህ ይላል። መንፈሳዊ ስራ ለመስራት የሚያስፈልገው መጀመሪያ በጎ ህሊና ነው። ከዛ በኋላ ሌላው ይገለጽ። የኢየሩሳሌም ሊቃውንት፣ የአይሁድ ምሁራን ሐዋርያትን እነዚህ አሳስጋሪዎች፣ ደንቆሮች ናቸው እኮ ያሏቸው፣ ከየት አምጥተው ይናገሩታል? ይህን በሀገራችን ቋንቋ ከየት አምጥተው ነው የሚናገሩት? በተወለድንበት ብለው መንደር ቆጠራ ገቡ። እነዛ መንደርተኞች በሐዋርያት ይቀሩ
እኔ በተወለድኩበት በዚህ መንደር እኔ በተወለድኩበት በዚህ መንደር ያለ ቋንቋ ይናገራሉ። ከየት አምጥተው ነው የሚናገሩት? መንፈስ ቅዱስ ስለገለጸላቸው፣ መንፈስ ቅዱስ ስለአደረባቸው። በአንድ ቀን ትምህርት መንፈስ ቅዱስ ከነሱ ጋር ኃይል ስለተሰጣቸው በቅዳሴያችንም መጨረሻ ላይ ጸጋን ተቀበል መንፈስንም ተቀበል ኃይልንም ገንዘብ አደረግ እያለ የምንዘም የቅዳሴው ዳቆኑ እቱ ወሰላም ይሉ ከማለቱ በፊት ጸጋን ሳይነ የሚለው ከቅድስት ቤተክርስቲያን ከሥርዓት አስገብታ ትናገራለች። ማህበረ ምእመናን በእጅጉ የቅድስት ቤተክርስቲያን ሰላም ያስፈልጋል። የቤተክርስቲያን ሰላም የሀገር ሰላም ነው። ቤተክርስቲያን ስትታመም ሀገር ይታመማል። ቤተክርስቲያን ስትታመም ምእመናን ይታመማሉ። ዛሬ ቤተክርስቲያን ንባቧ አቁስላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዘመን በዚህ ጊዜ ከህመሟ ተፈውሳለች። አባቶች ያለቀሱበት፣ አባቶች ያዘኑበት ያ ዋናው ህመም ተወግዷል። ዛሬ ትልቁ ሰማዕትነት ራስን ማሸነፍ ነው። በእግዚአብሔር ፊት ያ አመፀኛ ዳኛ ምንድን ያለው? እየመጣች ትጨቀጭቀኛለች፣ አላስወጣ አላሰገባ አለችው። ምን አለ? እግዚአብሔርንም ባልፈራ እግዚአብሔርን በዚህ ካሉ ሰዎች ይሰውራቸው። እግዚአብሔርንም ባልፈራ ሰውንም ባላፍር ከጭቅጨቋ የተነሳ ልፈርላታለ። እግዚአብሔርን የማይፈሩ ሰውንም የማያፍሩ ካህናትን በአደባባይ ከመቅደስ አውጥተው ሰላማዊ የሆነችውን ቤተ ክርስቲያን ሰላማ ስታደግ ሴጣን ተናደደ። አባቶች የሚደርስበት አጣ። በሶማሊያ አካባቢ ከመቅደስ ወጥተው አውጥተው እንደ ዘመነ ሰማዕታት አንዱ በሰይፍ የሚቀጥለው በሳት የሶስተኛው አጽማቸው ተገኝቶ በአጽማቸው ምዕመናን እንኳን እንዳይጽናኑ አስቀድሞ በየቤታቸው ላይ የሰላማውያን በሆኑት ክርስቲያኖች በር ላይ ምልክት ተደርጎ ነበር። የሰላም ጠላቶች የቤተ ክርስቲያን ሰዎች አይፈልጉም ነበር። ዘመነ ሰማዕታት ተመልሶ መጣ። ያዘንበት የተጨነቅንበት እግዚአብሔር አሳረፈን ብለን ዘምረን ሳንጨርስ ከእንደገና ሌሎች ሙሽሮች ተፈጠሩ። ሁልጊዜ ሙሽሮች አላት ቅዱስ ቤተክርስቲያን። ያሬድን የሚመስሉ ተክለ ሃይማኖትን የሚመስሉ ቅዱስ ያሬድን የሚመስሉ ሙሽሮች ሁልጊዜም ቤተክርስቲያን አለ። የዛሬዎቹ ምዕመናን የዛሬዎቹ ካህናት ትልቁ ሰማዕትነት በእግዚአብሔር ፊት መታመን፣ መስዋዕቱ እንዲያርግ ጸሎታችን እንዲሰማ መታመን ያስፈልጋል። በድሮ በስራ ፈጥነህም እጅህን ባለመጫን በጥበብና በማስተዋል ተመላለስ እያለ ይገስጻል። ልጁን ቅዱስ ጴጥሮስ ጢሞቴዎስ ዛሬ በቅድስት ቤተክርስቲያን ስርዓትና ህግ የምንወዳቸው አባታችን የድሮ አባ ብርሃነ መስቀል የዛሬ ብፁዕ አቡነ ዲዮናስዮስ በዛ ወንበር ላይ ነው የተቀመጡት። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በተቀመጡበት ወንበር ላይ ነው የተቀመጡት። እኛም እንደ ጢሞቴዎስ እንላላካለን። በኑሮ ቅዱሳን ሆነን ሰላም የሆነችውን ቤተ ክርስቲያን እግዚአብሔር ስንት ሰው ፈጠረ? አንድ አዳምን ፈጠረ። ዛሬ እግዚአብሔር ብዙ ሰዎች እንደተፈጠረ ተደርጎ ሰዎች ከመኖሪያቸው ከማደሪያቸው ከቤተ ክርስቲያናቸው እትብታቸው ከተቀበለበት እየተፈናቀሉ ቤተ ክርስቲያንን ለማጥቃት ደግሞ በዚህ ውስጥ ስጉር ይሉ ሴጣን አስገብቶ ቤተ ሰዎች ብቻ አይደሉም ይፈናቀሉ። ካህናት አብረው ይፈናቀላሉ። ታቦታት አብረው ይፈናቀላሉ። አጥመ ቅዱሳን አብረው ይፈናቀላሉ። ይህንን እንዴት አድርገን እናቁመው? የፍቅር አምላክ መድኃኔዓለም ኢየሱስ ክርስቶስ ለሀገራችንና ለሕዝባችን ሰላምን ይስጥልን። ለዚህ መጸለይ ያስፈልጋል። ስለ ቤተ ክርስቲያን ጸልዩ። በእንተ ሰላም ቤተ ክርስቲያን፣ ስለ ቤተ ክርስቲያን ሰላም ጸልዩ። ስለ ቅዱሳን ፓትርያርኮቻችን ጸልዩ። ስለ ቅዱስ ሲኖዶስ አባላት፣ ስለ ሊቃነ ጳጳሳቱ ጸልዩ። በፊታችሁ መስዋዕት ስለሚያሳርጉት ካህናት ጸልዩ። ይህ ነው ሰላም ማለት። ክርስትና ለሌላው መጸለይ ነው። ክርስትና ለሌላው መኖር ነው። ክርስትና የሌላውን ሸክም መሸከም እንደ ደጉ ሳምራዊ አልፎ መሄድ አይደለም። ክርስትና የሌላውን መስቀል መሸከም ነው። የሌላውን ችንካር መቸከር ነው።
የሌላውን ግርፋት መገረፍ ነው ክርስቲያን። ሐዋርያው ቅዱስ ጳውሎስ አሳዳጅ ነበር፣ የዋህ አሳዳጅ፣ ባለገበር ነበር፣ ባለደብዳቤም ነበር፣ የሚያስጠብቅ ደብዳቤ ነበር፣ የሚጎትትበት ገመድ ነበር። ግን የእግዚአብሔር ቃል ጠራውና አይኑን አጥፍቶ ክህደቱ ከልቡ ላይ ተነቀለለት። በኋላ ቅዱስ ጳውሎስ አለ እኔ ክርስቶስን እንደምሰል እኔን ምሰሉኝ አለ። ክርስቶስን እንኳን ምሰሉ አለ ስለማይቻል፣ እኔን ምሰሉ፣ እኔን አሳዳጅ ነው፣ እኔን ባለ ገመዱ፣ እኔን ባለ ደብዳቤውን በምሕረቱ ጠርቶኛልና እኔን ምሰሉ። ታዲያ ቅዱስ ጳውሎስን ስንመስለው በኑሮ የቤተ ክርስቲያን ሸክም አልነበረም። በዚህ በለንደን ማለት በሮም የቅዱስ ጳውሎስ መኖሪያ ቤት ተብሎ ይጎበኛል። ቀን ቀን ወንጌል እያስተማረ ማታ ማታ ድንኳን እየሰፋ የቤት ክራይ እየከፈለ 2 ዓመት ወንጌል አስተማረ። ራሱ ቤት ተከራይቶ ድንኳን እየሰፋ እንዲህ ተደርጋ ነው ቤተ ክርስቲያን እኛ እጅ ላይ የደረሰው። ዛሬ አልተገረፍንም በቤተ ክርስቲያን ምክንያት፣ አልተሰደድንም በቤተ ክርስቲያን ምክንያት። የተሰደደ በሃይማኖቱ ኦርቶዶክስ በመሆኑ እግዚአብሔርን በማመኑ እየተሰደደ ሰው የለም። በአደባባይ እኮ ተበሽነዋል አባቶቻችን። ብዙ ቅዱስ አቡነ ቴዎፍሎስ የቤተ ክርስቲያን ርዕስ በመሆናቸው በገመድ ታንቆ ተገሏል። በመትረየስ የተመቱ አባቶች አሉ። የወታደሮች ጥፊ ያረፈባቸው አባቶች አሉ። እነዚህን ነው አብነት የምናደርገው። እነሱም አብነት ያደረጉት እነ ቅዱስ ያሬድ ነው። ከቅዱስ ያሬድ ሕይወት ልንማር ያስፈልጋል። ያሬድ አጥብቆ የለመነው አንዳንዶች ሲናገሩ ያሬድ ትምህርት የማይገባው ነበረ ነው የሚሉ ሚስጥር ያልተገለጸለት ተብሎ ሊታረም ይገባል። ቅዱስ ያሬድ የሚያምን የሚታመን ግን ሚስጥር ያልተገለጸለት ሰው ነበረ። ከባድ ነው። ሰውን ደቆሮ ነበር ብሎ መናገር ከባድ ስህተትን ነው፣ ጸያፍ አይባል። ሚስጥር አልተገለጸለትም። እሱ የፈለገው ሰማያዊ ሚስጥር ነው። ዳዊት ደግሟል። በጊዜው ከነበረው ከመምህሩ ካጎቶ ዳዊት ደግሟል፣ ጸልዋል። ግን እንደፈለገው አልሆነለትም። ሚስጥር አልተገለጸለትም። እሱ የፈለገው ሚስጥር እሱ ሊደርስበት እግዚአብሔር ላዘጋጀለት ሰማያዊ ጥሪ ጊዜው ስላልደረሰ የያሬድ ነፍስ የሰማያዊ መላእክትን ዜማ ያንን ዜማ ጣዕመ ዜማ እያሸተተች ትሰቃይ ነበር። ያሬድ መነኩሴ ነው፣ ቄስ ነው። ያሬድ ርዕሰ ባሕታዊ የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሕታዊ ቅዱስ ያሬድ። ታዲያ ለምን በረሃ ገባ እና የተለያየ ተቋማዊ የሆነውን ነገር ነው መከተል የሚያስፈልገው። ለደቀ መዛሙርቱ ከእሱ ሊማሩ ሄዱ። እሱ ወደ ከተማ አልመጣ፣ ትቶት ሄደ። ሰማያዊ ነገር ስላየ ለማን ይናገር? እመቤታችን ይህ ዓለም የሚቸገረው እመቤታችን ያየችውን ስላልተናገረች ነው ይላሉ አንዳንድ ኦርቶዶክሳውያን ሊቃውንት። ምን ብላ ትንገረን? ሁሉንም በልቧ ምን ታደርገው ነበረ? ትጠብቀው ነበር። እኛ መሸከም አንችልም። ክርስቶስን ያህል ጌታ የሞት ልጅ ሞቶባቸው ያለቅሱ ይንጫጩ ነበር። ልጅ ሞቷል፣ ልጄ ሞተች፣ እባክህ መምህር ወይ ፈጥነህ ድረስልኝ አለ። ተመልከቱ ምን ያህል ሰው መሸከም እንደማይችል ገባ። የሞተችው ልጅ ምን አረጋት? አስነሳትና ምን አለ? ለማንም እንዳትናገሩ። እንዴት ይቻላል? እንዴት ይቻላል? ንፍሮ የተቀቀለበት ድንኳን የተተከለበት ቤት ውስጥ የሞተ ተነስቶ እንዴት መሸከም ይቻላል? ዛሬ ምስጢር መሸከም ስላልቻልን ነው ምስጢር ያልተገለጸው። ያሬድ ይሄ ነበር ይህንን ነበር የተቸገረው። የፈለገውን ምስጢር ማየት ስላልቻለ መሰደድ ነበረበት። በውስጡ ያጣመ ዜማ መልአክ ዝማሬ ያሰቃየው ስለነበር በገሃድ አልተገለጸለትም ነበር። ከሰዎች ገለል ማለት ነበረበት። ያሬድ 7 ዓመት ሊያዩ አልቻለም በነበረበት ቦታ ያገኘውን ጸጋ። ከሰዎች ተለይቶ ገለል ሲል ምስጢሩ ተገለጸ። እግዚአብሔር በትሏ ላይ የሚያደርገውን ተአምር ለእሱ ገለጸለት። አይኖቹን ከፈተለት። እንዲያይ አይኖቹን ከፈተለት። እነዛ የኤማሁስ መንገደኞች አብረውት በመንገድ ይጓዙ የነበሩ ያንን ሁሉ ምስጢር ሲነግረን፣ ያንን ሁሉ ቃለ እግዚአብሔር ሲነግረን አልተረዳሁትም ነበረ። እቤታቸው ከገባ በኋላ አይኖቻቸውን ከፈተላቸው አወቁት ይላል። እግዚአብሔር አምላክ አይነ ልቦናችንን ከፍቶ እሱን ለማወቅ እሱን ለመረዳት ይበቃን ያደርጋል። የቅድስት ቤተ ክርስቲያን ሰላም ምእመናን
ለእናንተ እዚህ ቆመን የምናስተምረው ካህናት ሁላችንም የተማርን የምናውቀን ኃላፊነት ተሸከመን ሆኖ እናንተ እዚህ የተገኛችሁ ማህበረ ምዕመናን ለኛ ለአባቶቻችን ጻድቁ ቤተክርስቲያን ሊቀጳጳስ ባለበት ካህናት አለ ሊቀጳጳስ አባስ በሌለበት ቄስ ሊኖር አይችልም አውራው ሰብሳቢው ሲሰራ ካህናት በሌሉበትም ቤተክርስቲያን የለችም ካህናት ባሉበት ማጥመቅ ካህናት ባሉበት ማስተማር ካህናት ባሉበት ማቁረብ አለ ሊቃነ ጳጳሳት ባሉበት ሀብተ ክህነት ሀብተ ትምህርት ሀብተ አስተዳደር ሀብተ ፈውስ እነዚህ ሁሉ ከሊቀ ጳጳሱ የሚገኙ ናቸው ቅድስት ቤተክርስቲያን ሰላሟ ተመልሶ በሁለት ጓሎ ቆመችበት በዚህ ጊዜ የሰላም አምላክ ሰላማዊ ኢየሱስ ክርስቶስ የቅድስት ቤተክርስቲያንን ሰላም ያጽናለን በየሀገራችን በተለያየ ቦታ የተፈናቀሉ እህት ወንድሞቻችን ወራሃ ክረምት መጥቷል ወደፊት በያሉበት የቤተክርስቲያን መኖር የሚያስፈልገው ለሌላው ሰው በመርዳት ነው ሌላውን በመርዳት ነው እስቲ የጀመረ ምእመናን ለተፈናቀሉት ምን አረገ እንዶ የለበስነውን አንዳንድ ልብስ አዋጥተን ሰብስበናል እነሱን ለመርዳት ሀገረስበቱ ያስተዳደር ተቋም ከየትም አይመጣም እናንተ ካላ መጣችሁ ነገር ግን ለናስብ ለነጻልኝ ለነዚህ ወገኖች አንዳንድ አቡነ ዘበሰማያ ለናደርስ ያስፈልጋል የመከረን ያስተማረን የገሰጸን ያባቶቻችን አምላክ ለእግዚአብሔር ስሙ የተመሰገነ ነው ቅዱስ ያሬድ ርዕሰ ባህታዊ አልቦተም ተሰውሯል ዛሬ መካከላችን ይገኛል በአውሮፓ ያሬድ ዛሬ በዚህ ይገኛል ቀደም በቅዱስ ወንጌሉ ሲነገር እንደሰማችሁት መድኃኔ ዓለም ኢየሱስ ክርስቶስ ምን አለ? ቃሌ ከሚያልፍ ምንና ምን ይለፋል? ሰማይና ምድር ደግሞ መፍጠር ይችላል። ደግሞ ማስገኘት ይችላል። ቃሉ ከሚያልፍ። በወንጌሉ ማቴዎስ ወንጌል ምዕራፍ 10 ቁጥር 40 እንደሰማችሁ ጻድቅን የተቀበለ ነብይን በነብይ ስም የተቀበለ ቅዱስ ያሬድ የእግዚአብሔር አገልጋይ ጦመልሳ ርዕሰ ባህታዊ አው ብሎ የተቀበለ የማን ዋጋ ያገኛል የሚለው አስፈያሪ ያሬድን ዋጋ ያገኛል ለመደመር ደመደመሩ ከቤተክርስቲያን የተገኘ መደመሩ የክርስቶስ መስቀል ነው አው ስለዚህ ያሬድን ዋጋ ያገኛል ይሄንን ማመን ይሄንን በረከት ለመቀበል ማመን ያስፈልጋል ማመን ደግሞ ወቀት አይፈልግም በጎ ህሊና ብቻ ይፈልጋል የሰማነውን በልቦናችን ያሳደረብን የእናታችን የቅድስት ድንግል ማርያም በረከት ረድኤት ከሁላችን ጋር ይሁን ማምላክ ወላዲተ አምላክ ቅድስት ድንግል ማርያም በያዘችው መስቀል ብርሃን ቅዱስ ያሬድን አባሪያ ቁስን አባ ጊዮርጊስ ዘጋስጫን ቅዱስ ያሬድን በባረከችበት መስቀል ብርሃን ሁላችንም ትባርክልን በሀብተ ክህነት በሀብተ ሃይማኖት እንድንጸና እግዚአብሔር ሁላችንም ያርገን ቆየን ወስብሐት ለእግዚአብሔር ለአስተማሩን ለመምህራችን ለቀሲስ ክሩብ መልአክ ታየ እግዚአብሔር አምላክ አስመምህራን ያድልልን እኛም የሰማነውን በልቡናችን አሳጥሮ በተግባር እንድንተረጉመው አምላካችን ይርዳን። የደቡብ መዘምራን አሁን ይዘምራሉ እስከዛ በመካከል ዜኖቡ ዘርከከ ወነገርኩ አድኖተከ ከሰ
Yeah.
የደብሩ መዘምራን እግዚአብሔር አምላክ አለ ያሰማልን በአገልግሎት ያዝናልን ከዚህ በመቀጠል የፍራንክፈርት ምስካየ ሕዙናን መድኃኔዓለም ቤተክርስቲያን መዘምራን ወረብ ነው የሚያቀርቡልን ዛሬ እንደምታውቁት ምናከብረው የዝማሬው የዜማው የውዳሴውም የቅዳሴውም ባለቤት የሆነውን አላቁን አባታችን ቅዱስ ያሬድ ስለሆነ ስንዘምር ነው ዛሬ መግባችን ዝማሬ ነው ማለት ነው። ሌሎች መዘምራን አሉ በየመካከሉ ትምህርት ጥናታዊ ዞፍ ይኖራል። የደብሩ መዘምራን ከፍተውታል የአድባራቱ መዘምራን ተጋብዘዋል ሁሉም መዝሙር ያቀርባሉ። በየመካከሉ ደግሞ ይሄ ምንድነው ከአባቶች የተገኘ ሁለተኛ ደረጃ ላይ የሚገኝ ዝማሬ ራሱን ዜማው ከዛሬ 1500 ዓመት በፊት የነበረው ጥንቱን በየመካከሉ እንሰማዋለን ማለት ነው። አሁን ወደ መዘምራን Oh.
ولكن هذا هو
ዳዊት ከፍያሎናቸው እሳቸው የሚያቀርቡልን ቅዱስ ያሬድና ቅኔ በሚል ርዕስ ነው። የሁሉም መነሻ ማን ነው? ቅዱስ ያሬድ ነው። ስለ ቤተክርስቲያናችን ስናወራ ስለ ቅዱስ ያሬድ እናወራለን። ስለ ቅዳሴ ብናወራ ብንናገር ስለማን እናወራለን? ስለማን እናገራለን? ስለ ቅዱስ ያሬድ እናገራለን። ስለ ዝማሬውም ብናነሳ ስለ ቅዱስ ያሬድ እናነሳለን። ቅኔም እንደዛ። ስለዚህ ወረሳቸው ወስዳቸው ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢ ሀገረ ስብከት ጳጳስ፣ የተከበሩ ካህናት ዶክተር መራዊ ተበጀ፣ እንደዚሁም የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ ዲያቆናት፣ መዘምራን፣ እንደዚሁም ምዕመናን፣ ክርስቶስ ተንሥአ እሙታን ቀላላዎች ረጅሙን አልለው አጭሩ መልስ ግን በአማን ተንሥአ እሙታን ቢባል ጥሩ ነው። ለሁሉም መልስ ለዚህ አይነት ያ ካህን ሲለው ሶስቱን እናስተዛዝላለን። ክርስቶስ ተንሥአ እሙታን ዓለም አቀፍ ቅድም ቀሲስ ግሩም ሲናገሩት ነበረ። ያው እሳቸው ይላሉ ስብዬ ነበር አላሉ፣ ግን በዚህ በበዓል ሀምሳው ሰላምታችን ነው። ክርስቶስ እሙታን ተንሥአ ስንል አሁን በአማን ተንሥአ ብለን የምንመልሰው ነው እና በአማን ተንሥአ እሙታን ዛሬ እኔ እንድናገርበት የተሰጠኝ ርዕስ አሁን ሊቀጠበቅ መላከ ስብሐት ለፈለጉት መላከ ስብሐት አስተዋውቀዋል። ቅኔና ቅዱስ ያሬድ፣ ቅዱስ ያሬድ እና ቅኔ ብለዋል እሳቸው። አይለያየም። ቅኔና ቅዱስ ያሬድ የሚል ነው። እንግዲህ ይሄ ጥናታዊ ጽሑፍ ሲጻፍ ማለት ሲነገር ቅድም መምህር ግሩም ስብከት አስተምረውናል። ትምህርት መንፈሳዊ ነገር ለማስተላለፍ ነው። ጥናታዊ ደግሞ ማለት ደግሞ ክፉንም ደጉንም አንስቶ መወያየት ነው እና ታሪኮቹን የሚባሉትን ሁሉ አንስተን እንወያያለን እና እንግዲህ ለሊቃውንተ ቤተክርስቲያን አዲስ አይደለም። እንደው ትንሽ ለምዕመናን ለእናንተ ዛሬ አንባቢዎች ስለሆናችሁ ብዙ ላይርቋችሁ ይችላል። በቤተክርስቲያናችን ያለውን ትውፊት በጥቂቱ አቀርብላችኋለሁ። ወደ መጨረሻ ደግሞ ቅኔን በተመለከተ የውጭ ሊቃውንት ጥናት ያደረጉ ሊቃውንት አሉ። አይደፈርም ቅኔ በእኛም በኢትዮጵያውያንም ተጠንቶ አልቀረበም። ነገር ግን አንድ ሁለት ሶስት የሚባሉ የኢትዮጵያን ያጠኑ ብዙ ሊቃውንት አሉ። በአውሮፓ በአብዛኛው በአውሮፓ በአሜሪካም እንደዚሁ በአዲሱ ዘመን ግን ከጥንት ጀምሮ በተለይም ጀርመን ኢትዮጵያን በደንብ አጥንተውታል። ሃይማኖቷን፣ ታሪኳን፣ ሁሉንም እንደዚህ ሙያዊ የሆነውን ነገር ግን ከቅዱሳት መጻሕፍት፣ ከሃይማኖተ አበው፣ ከሌሎች የታሪክ መጻሕፍት በስተቀር እንደ ቅኔ እንደ ድጓ አይነት ያጠኑ ሰዎች አሉ። ብዙ የሉ፣ ግን በጣም ሁለት ሶስት የሚባሉ ቅኔን ደፍረው የሞከሩ አሉ። እሱንም ዜማ ልኩን ወይም ምጣኔ የሚሉትን እነሱ በተመለከተ ነው። ጥሩ ጥሩ ጽሑፍ አጥንተዋል፣ ግን መጨረሻቸው መደምደሚያቸው ሁልጊዜም ከእኛ ለመንጠቅ የሚሞክር ነው እና እሱንም ትንሽ አሳያችኋለሁ። እንደው እናንተን ለማነሳሳት ወጣቱን ትውልድ ለማነሳሳት እንዲቻል ነው። ፕሮቮክ ማድረግ ማለት ነው። እኛም ለምን እናንተ ነው መልስ አንዘጋጅም እንድንል ማለት ነው። እሱን በመጨረሻ ነው፣ ግን ዛሬ አሁን የእኛ ነው። የሀገራችንን ትውፊት በተመርኩዘን ጥቂት እንነጋገራለን። እንግዲህ እዚህ መድረክ ላይ ጥያቄና መልስ ከተፈቀደ በእውነቱ እንደውም በዚያ ሊያዳብረው የተሻለም እውቀት ሊገኝ ይችላል። ከሌለ ግን አሁን እዚህ ሊቀ ጳጳሱ እንደሚሉ በኋላ ጊዜ ሲገኝ ነው ያሉ። እሱን
ወደ ባላ እንነጋገራለን። አሁን ሶፊን ባጭሩ አቀርብላችኋለሁ እና ያንንም ተቆማችኋለሁ የውጮቹ ቅኔና ቅዱስ ያሬድ ዛሬ እንድነጋገርበት የተሰጠኝ እንዳልኩት እንግዲህ ርዕሱ ቅኔና ቅዱስ ያሬድ የሚል ነው። በዚህ ርዕስ ውስጥ ሁለት ደማቅ ቃላት አሉ፣ ቅኔ እና ቅዱስ ያሬድ። እነዚህ ሁለት ደማቅ ቃላት በእና ተጫፍረው በአንድነት ቀርበዋል። ሁለቱም ኃይለ ቃላት ቅኔና ያሬድ ማለት ነው። ግን ከቃልነትም አልፎ በየራሳቸው ሰፋፊ ርዕሰ ጉዳይ ሆነው ሊነገርባቸው ሊጻፍባቸው የሚችሉ ጽንሰ ሀሳቦች ናቸው። ተራ ቃላት ሳይሆኑ ጽንሰ ሀሳብ ሆነው የሚጻፍባቸው። በዛሬው ርዕሳችን ግን ሁለቱም በአንድነት ተጣምረው ስለቀረቡ የሁለቱም ዝምድና ለቀጣይ ጥናት መነሻ ያህል የምናይ ሲሆን ከዚያ በፊት ግን ሁለቱ የሚገጥሙበትን ትክክለኛውን ቦታ ማወቅ የሚያስችለንን የእያንዳንዳቸውን ማንነትና ምንነት ባጭር ባጭር እናያለን። ቅዱስ ያሬድ። ቅዱስ ያሬድ ማን ነው? ቅዱስ ያሬድ በቤተ ክርስቲያን መምህራን እየተተረከ ሲወርድ ሲዋረድ እንደመጣው በስድስተኛው መቶ ክፍለ ዘመን እዚህ ላይ አሁንም የዓመታት ግጭት በብዛት የሚነገር ነው። በስድስተኛው በሰባተኛውም የሚል አለ። በተለይ በመቅድመ ድጓ ላይ ብዙ ጊዜ ሰባተኛ መቶ ክፍለ ዘመን ላይ እንደሆነ ነው የሚጽፈው። ግን ሌሎቹ ድርሳናት ደግሞ ስድስተኛ ውጮቹ በስድስተኛ መቶ ክፍለ ዘመን እያሉ ስላጸደጉት ብዙ ስላነበቡ እነሱ እኛ ከደረስንባቸው ይልቅ ውጮቹ በርምረው ጽሁፎቻችን አጥንተዋልና የተለያዩ መጽሐፍትን መርምረው ነበሩ። ጥናታቸው የሚደነቅ ነው፣ መንገዳቸው ሁሉና እነሱ ስድስተኛው ስላሉ ነው። አሁን በስድስተኛ መቶ ክፍለ ዘመን በአክሱም የተነሳ የቤተ ክርስቲያን የዜማ አባት ነው። በእርግጥ ስለ መጀመሪያ የትምህርት ቤት ህይወቱ የተለያየ አተራረክ ቢኖርም የሁሉም መድረሻው ቅዱስ ያሬድ የዜማ አባት ነው የሚለው ስለሆነ ለዛሬው መግቢያችን አንደኛውን በብዛት የተለመደውን በግርድፉ እናያለን። ቅዱስ ያሬድ በልጅነቱ ከአጎቱ ከጌዲዮን ትምህርት ለመማር ገባ። ከዚያም መዝሙረ ዳዊትን በመማር ላይ ሳለ እግዚአብሔር የልቡን ንጽህነት የሃይማኖቱን ጽናት አይቶ 81ን መጻሕፍት ከነ ትርጓሚያቸው ሌሎችንም መጻሕፍትና ምስጢራቸውን በአንድ ቀን ገለጸለት። ቅዱስ ያሬድ በልጅነቱ ከአጎቱ ከጌዲዮን ትምህርት ለመማር ይህንንም እያስተማረ ሳለ እግዚአብሔር ስለ ትዕግስቱ ስለ ጽናቱ ያሬድን ስለወደደና ለእርሱም ለዘላለም መታሰቢያ በቤተ ክርስቲያን እንዲያቆምለት ስለፈቀደ ሰማያዊ የሆነ የመላእክትን ዜማ ገለጸለት። እንዳልኳችሁ እንግዲህ በአንድ በኩል በጥቂቶቹ በኩል እና በተለመደው ለቤተ ክርስቲያን ለዚህ መድረክ ቅድም በተለይም ቀሲስ ግሩም ላሳሰቡት ማሳሰቢያ እንዲያው እንዲመጥን ሆኖ ነው እንጂ ሌላ አተራረክም አለ። ሰማያዊ የሆነ የመላእክትን ዜማ ገለጸለት። በመሆኑ ቅዱስ ያሬድ በትውፊት እንደተረዳ ነው በመንፈስ ቅዱስ አጋዥነት የኢትዮጵያ ቤተ ክርስቲያን ጣዕመ ዜማ ተቀማሪና መስራች ነው። ዜማዎቹ በሶስት የዜማ ስልት በአምስት መጻሕፍት የተከፈሉ ናቸው። እዚህ ላይ አራት አድርገው ሊቀ ጠበብት ከፍለዋቸዋል። ዝማሬና መዋስዕትን አንድ አድርገዋቸዋል። እዚህ ላይም በእውነት ይህ ቤተክርስቲያን ሊቃውንት ያው በተለምዶ አምስቱ ጸዋትወ ዜማ እንላለን። አንዳንድ ጊዜ ቅዳሴ ይጨምሩበታል። ነገር ግን እነዚሁ በአምስት ደግሞ የሚከፍሉት በአብዛኛው እነዚህ ይከፈላሉ። ሊጣመሩ ቢችሉ ግን ጾመ ድጓና ድጓም የዜማ ዜማቸው አንድ አይነት ለሀያቸው አንድ አይነት ስለሆነ እነዚህም እንደ አንድ ቢቆጠሩ ይመቻል እና አሁንም እዚህ በአራት ነው። ግን በተለመደው
በሶስት የዜማ ስልት በአምስት መጽሐፍት የተከፈሉ ናቸው። የዜማ ስልቶቹ ግዕዝ፣ አራራይና ዕዝል ሲሆኑ መጽሐፍቱም ድጓ፣ ሶመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት ናቸው። እንግዲህ ይህን የተለመደው ነግራችሁ በኋላ ለናሙና ከእያንዳንዳቸው የማቀርብበት ቅኔን በተመለከተ ለማቅረብ ስል ነው። የለመዳችሁት የምታውቁት ነው። ይኸው ቅዱስ ያሬድ ዜማውን ያዘጋጀው ከብሉያት፣ ከሐዲሳት፣ ከሊቃውንትና ከሌሎቹ መንፈሳውያን ድርሳናት በመሆኑ ጣዕመ ዜማዎቹ ሁሉ መንፈሳዊ ተመስጦን ከመቀስቀስ ባሻገር የሚመክሩና የሚያጽናኑ መልእክታትን ያስተላልፋሉ። ከዚህም ባሻገር በራሱ በቅዱስ ያሬድ ዘመን ሆነ በየዘመኑ እየተነሱ ዜማን ዘፈን ነው የሚሉትን ሁሉ በዜማው ውስጥ የሚገኘው የቅዱሳት መጽሐፍት ቃል አሳፍሮ ይመልሳቸዋል። የቅዱስ ያሬድ ዜማ ከቅዱሳት መጽሐፍት የወጣ ስላልሆነ አንድ ዋሾ ታሪክ ተብሎ የተጻፈ ከአንድ የጥንት የብራና መጽሐፍ ላይ አለ። እሱን ምናልባት እንዲያው ከአስፈላጊ ከሆነ በኋላ ስለ ቤተ ክርስቲያን ማለት ስለ ቅዱስ ያሬድ እንዴት አድርገው ዘፈን ነው እንዳሉት፣ እሱንም ደግሞ በምን አይነት በሌላ በኩል እንደተረኩት ካለን እና አስፈላጊ ከሆነ ተርክላቸዋለሁ። እንግዲህ ከዚህ ትንታኔ ተነስተን ስንደመድም ቅኔ ማለት ዜማውም ስርዓትንና ስልትን ጠብቆ የሚሄድ በውስጡም በየክፍሉ የተደራጀ በአብዛኛው በስድ ንባብ መልክ የተዘጋጀ እንዲሁም በመጽሐፍቱ ውስጥ በአጻጻፍ ስልቱ ስንኙ መስመር ሳይለይ እንደ ስድ ንባብ ይጻፍ እንጂ ግጥምነት ያለው መዝሙር ነው። ለዚህም ምሳሌ የሚሆኑ ዜማዎችን ወደ በኋላ እንመለሳለን። ስለ ቅዱስ ያሬድ ይህንን ካል ቀጥለን ደግሞ ባጭሩ ቅኔስ ምንድን ነው? ልብ በሉ፣ ቅኔ ምንድን ነው? በሀገራችን የተለያዩ ሊቃውንት ከስሮ ቃሉ ጀምረው ስለ ቅኔ ምንነት ወይም ትርጉም ጽፈዋል። ከእነዚህም መካከል ኪዳነ ወልድ ክፍሌ፣ መልአከ ብርሃን አድማሱ ጀንበሬ፣ አቶ አለማየሁ ሞገስ አለማየሁ ተጠቃሽ ናቸው። ሁሉም ከስሮ ግሱ በመነሳት ቅኔ ምን ማለት እንደሆነ ሲገልጹ የሁሉም መድረሻቸው ተመሳሳይ ነው። ከእነሱም ትርጉም ተነስተን ቅኔ ማለት ሙሾ ማውጣት፣ ግጥም መግጠም፣ ዜማ ማዜም፣ ማንጎራጎር፣ መምራት ወይም ዜማን መምራት፣ መዝፈን ወዘተ እንደሆነ እናያለን። ከዚህ ትንታኔ ተነስተን ስንደመድም ቅኔ ማለት ሙሾ ማውጣት ማለት ነው። ቅኔ ማለት ግጥም መግጠም ማለት ነው። ቅኔ ማለት ዜማ ማዜም ማለት ነው። ቅኔ ማለት ማንጎራጎር ማለት ነው። ቅኔ ማለት መዝፈን ማለት ነው ወዘተ። ከነሱ መዝገበ ቃላዊ አተረጓጉም ተነስተን ማለት ነው። ነገር ግን የዚህ አይነቱ ድምዳሜ እውነትነቱ በከፊል ብቻ ነው። ሙሾ ሁሉም ቅኔ አይደለም። ግጥም ሁሉም ቅኔ አይደለም። ዜማ ሁሉም ቅኔ አይደለም። ማንጎራጎርም ሁሉም ቅኔ አይደለም። መምራትም ሁሉም ቅኔ አይደለም። መዝፈንም ሁሉም ቅኔ አይደለም። ልብ ብላችሁ ከነበር እንግዲህ ቀደም ብዬ ጥያቄ ቅኔ ምንድን ነው ያልኩ የሚል ነበረ። ቅኔ ምን ማለት ነው አላልኩ። ቅኔ ምንድን ነው? ስለዚህ ቅኔ ምንድን ነው በሚለው መተርጎም ያስፈልገናል። ምን ማለት ነው ካል ቅኔ ይህንን ማለት ነው። ከግስ ላይ ተነስተን ማለት ነው። ቀና የገዛ ስለዚህ ቅኔ አገዛዝ ብለን ልንደመድም እንችላለን። ነገር ግን ስሮ ግስ የሌላቸው ቃላት አሉ። ዳቦ ምንድን ነው? ስሮ ግስ የለው። ጠላ ምንድን ነው? ጠላ ማለት ምን ማለት ነው ብንል እንደዚህ ማለት ብለን ግስ አናውጣለት። ምንድን ነው ግን ይመልሰዋል፣ ያብራራዋል። ከእንደዚህ ለዚህ አይነት ጥቅም የሚውል ከዚህ የተሰራ ብለን እንመልሳለን። ስለዚህ ጥያቄያችንን በመጀመሪያ ማስተካከል ያስፈልጋል። ቅኔ ማለት ምን ማለት ነው አይደለም የተባለው፣ ቅኔ ምንድን ነው?
ምን ማለት ነው? የሚል ጥያቄ አንድ ጽንሰ ሐሳብ በተለይ ከአንድ ግስ ስለሚገኝ ከተራቃልነት አልፎ ወደ ጽንሰ ሐሳብነት ላደገ ቃል የተሟላ ትርጉም ሊሰጥ የሚችል ቃል አያስገኝም። በማንኛውም ቋንቋ ቢሆን ቅኔ በየራሳቸው ቋንቋ በዚህ ሀገር ለምሳሌ ዲክቱንግ ብንል ቅኔ ሐሳብን ለዛ ባለው ቋንቋ፣ ለዛ ባለው ሁኔታ፣ ለዛ ባለው መንገድ ወደ አድማጭ፣ ወደ አድባቢ፣ ወደ ተመልካች ማድረሻ ዘዴ ነው። እንግዲህ ምንድን ነው ለሚለው ትክክለኛው ትርጓሜ ይሄ ነው። በኔ እይታ ቅኔ በማንኛውም ቋንቋ ሐሳብን ለዛ ባለው ቋንቋ፣ ለዛ ባለው ሁኔታ፣ ለዛ ባለው መንገድ ወደ አድማጭ፣ ወደ አድባቢ፣ ወደ ተመልካች ማድረሻ ዘዴ ነው። ይህም ቅኔ በግጥም በስድ ንባብ በምንባብም ወይንም በምልክት ሊሆን ይችላል። እንዲህ በስድ ንባብም ሆነ በግጥም ቅኔያዊ መልእክትን ማስተላለፍ በቅዱሳት መጻሕፍትም የተለመደ ነው። ለምሳሌ በዜና መዋዕል በሁለተኛ ዜና መዋዕል ላይ 25:17 አቃኒ ለአገት ሀበ ህፃወ ቄድሮስ የሚል ታሪክ አለ። በነገራችን ላይ በአማርኛ እንዲህ አይነት ቅኔ ሁሉ አለው። አሽሙር የመሰለ ሰምና ወርቅ ማለት ነው። አንድ በሀገራችን የአማርኛ ምሳሌ ልንገራቸው። እኔ በተወለድኩበት አካባቢ ምናሴ የምትባል ወንዝ አለች። ምናሴ ብሎ ባሴታ አልኳት። ትንሽ ነች፣ በጋ በጋ ትደርቃለች። ክረምት ክረምት በሐምሌ ከየኮረብታው ጎርፉን ሰብስቦ ይመጣልና ይሞላታል። ያኔ ሜዳ ይጠባታል፣ ትፎገላለች፣ ትወርዳለች ወደ አባይ። በረሃውን አቋርጣ አባይ ትደርሳለች። ያኔ አባይ ደግሞ አድፋጭ ነው። ባሻ ውስጥ ቀስ ብሎ ስለሚሄድ ስታየው እንዴ ገና ነው አባይ ይሄ ነው እንዴት ልና አንተ አባይ ትለዋለች። አቤት ይላታል። ልጅህን ለልጄ እንዛመድ፣ ልጅህን ለልጄ አለችው። እንደሱ ገመት አድርባየና በጥር ብቅ በይ ለመጓያ ነው በጥር ብቅ በይ። ይሄ እንግዲህ አሽሙራዊ ቅኔ ነው፣ አማርኛ ነው። ይሄ እንደዚህ ነው። አሁን ይህን አቃኔ ለአከት ሀበ ህፃወ ቄድሮስን ዘትም ወለአከት ሀቦ ለወልዴ ወልድከ የሚለው እና ይሄ የእኛም የአማርኛችን ቅኔ የግዕዙም ቅኔ የሚሆን ከዚህ ከቅዱሳት መጽሐፍ ከወጣ አይደለም። በእንደዚህ አይነት መልክ ቅኔ ደስታን፣ ሀዘን፣ ቁጭት፣ ጀብዱ ወዘተ ይገለጽበታል። ይህ እንግዲህ በሁሉም ቋንቋዎች በሁሉም ባህሎች የሚገኝ ዓለም አቀፋዊ የሆነ የቅኔ ባህሪ ነው። ዛሬ የተነሳንበትና የምንመለከተው ግን ኢትዮጵያዊ የሆነና በተለይም በልዩ ልዩ ስምና በልዩ ልዩ የቤት ምጣኔ በስርዓተ ማህሌት እንዲያም ሲል በታላላቅ ጉባኤዎችና ታላላቅ ሰዎች የሚበረከት የግዕዝ ቅኔ በተመለከተ ነው። ይህም ቅኔ ልዩ ልዩ ባህሪያት አሉት። የቅኔ ባህሪያት ቅኔ የሚያሰኙት የተለዩ ባህሪያት አሉ። ቅኔ በውል ጎልተው የሚታዩ ሶስት ባህሪያት አሉት። እነሱም ዜማ ልክ፣ በዘመናዊ ቋንቋ ምጣኔ ይሉታል። እኛ በቅኔ ቤት ዜማ ልክ የምንለው ነው። ዜማ ልክ መነሻው ተቀባዩ ይህን ያህል ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ ይህን ያህል እየተባለ ዜማ ልኩ ተወስኖለታል። በተለይ አሁን ከ18ኛው ዘመን ጀምሮ ክፍለ ዘመን ጀምሮ ያለው ቅኔ ዜማው የተመጠነ ነው። ከዚያ በፊት ዜማ ልኩ እስከዚህም አልነበረ። ቤት መምታት አንድ ቅኔ ጉባኤ ቃና ባለ ሁለት ስንኝ ነው። እነዚህ ሁለት ስንኞች በአንድ ፊደል መጨረስ አለባቸው። ዛብላቂም እንደዚሁ። ሊቃውንቱ ይቅርታ ለእናንተ አይደለም እንግዲህ ይህን የምነግራችሁ። በአንድ ቅኔ የተለያየ ቤት አይሰጥም። ስለዚህ
አንዱ መለያ ባህሪው ቤት መምታት ነው። እንደገና ትልቁ ነገር ግን ቅንያዊ አነጋገር አንደግዚ ሰምናውርክ ይባላል። ሰምናውርክ የዚህ ቅንያዊ አነጋገር የመግለጫ ዘዴ ነው። አንዱ ይሄ ቅንያዊ አነጋገር በተለያዩ ዘዴዎች ይገለጻል። ሰምናውርክ ሊሆን ይችላል፣ ንጽጽር ሊሆን ይችላል። ለምሳሌ በከማ አንገሰቱ ሀጢያት ለሞት ከማሁ ታነግሶ ለጽድቅ ጸጋሁ ለእግዚአብሔር። ይሄ ንጽጽር ወይም አንሳር ቅኔ የሚባለው ነው። ውስጣዊ ራ ቅኔ ከሚላቸው ነገሮች እነዚህ ሌሎቹ ብዙ አይነት መንገዶች አሉ። ሰረዝ፣ አፍራሽ መንገድ፣ ምርምር፣ አሽሙር፣ ቅድም ያልኳቸው አይነት ነገር እነዚህ ሁሉ እርግጥ ሁሉንም በቤተ ክርስቲያን የምንገለገልባቸው ወይም ደግሞ የምናወላቸው አይደለም። አሽሙር ለቤተ ክርስቲያን አገልግሎት በምንልበት ጊዜ አያንጽም። በቤተ ክርስቲያን ቅድም ስለ ቅዱስ ያሬድ በጎ በጎውን ነገር የተተረከውን ከተተረከ ሁሉ ተመርጦ ለመንፈሳዊ እሴት የሚያውለውን መርጦ መናገር ነው። ስለዚህ ቅኔንም ይህን አሽሙሩ ሁሉ ሌላው እንደዚህ ወደ ዓለማዊ የሚወስደውን ነገር መርጦ ትቶ ለመንፈሳዊ ዓላማ የሚውለውን መናገር ማለት ነው። እንግዲህ በተለይ እነ ተዋናይና እነ ዮሐንስ ገብላዊ ከተነሱበት ከመካከለኛው ዘመን ከ16ኛው መቶ ክፍለ ዘመን ጀምሮ ያደገውና አሁን በደረሰበት ደረጃ ላይ ያለው ኢትዮጵያዊ ቅኔ እነዚህ ከላይ የተዘረዘሩት ሶስት ባህሪያት ሊኖሩት ይገባል። ማለትም ዜማ ልኩ በቅኔው አይነት ተሰፍሮ እና ተቆጥሮ የተመጠነ ስለሆነ በዜማ ልክ የተመጠነ ስለሆነ ይህንን ዜማ ልክ ከመጠበቅ መጠበቅ አለበት። የስንኙ በስንኙ የሚገኙ ቤት መምቻ ቃላቱም በተመሳሳይ ፊደል መጨረስ አለባቸው። በዜማ ልክ የተመጠነውና ቤት እየመታ የሚሄደው ቅኔ በምሳሌው በቅጽሉ በዘርፉ ወይም በማሰሪያ አንቀጹ ቢያንስ በአንዱ ወይም በሁለቱ ከተቻለ በሁሉም የስንኝ ክፍሎች ቅኔያዊ አነጋገር ትልቁ ቅኔያዊ አነጋገር የያዘ መሆን ይገባዋል። ያለዚያ ግን እንደ መልክ እንደ አርኬ ቤት በመምታት ብቻ ጽድቅ ግጥም ይሆናል። ጽድቅ ግጥም ማለት ታሪኩን ሙሉ ጊዮርጊስ ተመድረክ ሳሉብን ቅኔ አይሆንም። ጊዮርጊስ አንገቱን ተቆረጠ ታሪኩን ነው የምንናገረው። ጽድቅ ይባላል። ጽድቅ ግጥም ይሆናል። በእርግጥ የድሮ ቅኔዎች እነዚህን ከላይ ያየናቸውን ሶስት ባህሪያት በአንድነት የያዙ እንዳልነበሩ ከዘመናችን የደረሱ አንዳንድ የድሮ ቅኔዎች አረጋግጡልናል። በተለይ ዜማ ልካቸው እንደ አሁን ዘመኑ ቅኔ በየሐረጉ ያለው መነሻና ተቀባዩ ቀለም ወይም ቃል በልክ ተሰፍሮና ተቆጥሮ የተወሰነ አልነበረም። ዜማውም በስራዊ ዜማና እንዲሁም በአዲስ የፈጠራ ዜማ ይዜም እንደነበረ እንረዳለን። ለምሳሌ ድኅረ ተሰብረ አጽንኦ ለሰብእናነ ልህብት ለብሐዊ ክርስቶስ በማየ ሐዲስ ጥምቀት። አሁን ይህንን ሊቃውንቱ እንደምታውቁት የመጀመሪያው ድኅረ ተሰብረ አጽንኦ የስራዊ ዜማ እንጂ በአሁኑ ባለው የቅኔ ዜማ ልክ የሚመች አይደለም። ስለዚህ ይህንን የስራዊ ዜማ ሆኖ ድኅረ ተሰብረ አጽንኦን ስራዊ አድርጎ ይዜማል። ይህን የመሰሉ ሌሎች ብዙ ቅኔዎች ይገኛሉ። እንግዲህ ስለ ቅኔ ይህንን ያህል ካል ቀጥለን ስለ ቅኔና ያሬዳዊው ዜማ አንድነትና ልዩነት እንመለከታለን። ቅኔና ቅዱስ ያሬድ ወይም ያሬዳዊ ዜማ ቀደም ብለን የቅዱስ ያሬድን ማንነት ባየንበት ክፍል ውስጥ ቅዱስ ያሬድ የደረሳቸው ዜማዎች በሶስት የዜማ ስልት በአምስት መጻሕፍት የተከፈሉ ናቸው። በመጻሕፍቱ ውስጥም የሚገኘው በአጻጻፍ ስልቱ ስንኙ መስመር ሳይለይ እንደ ስንድ ንባብ ይጻፍ እንጂ ግጥምነት ያለው መዝሙር ነው ብለን ነበር። ከዚህም ጋር በብዙ ኢትዮጵያውያን ሊቃውንት እንደሚታመነው
ቀኔ የጀመረው ቅዱስ ያሬድ ነው ተብሎ ነው። አሁን ደግሞ ስለ ቀኔ በምንነጋገርበት ጊዜ ቀኔ ሶስት ባህሪያት አሉ። እነሱም የዜማ ልክ ምጣኔ ወይም ምጣኔ፣ ቤት መምታት ወይም ግጥምነት እና ቅኔያዊ አነጋገር ናቸው ብለናል። እንግዲህ የቅዱስ ያሬድ ዜማ ግጥምነት ካለውና ከቅኔ ባህሪያት አንዱ ደግሞ ግጥምነት ከሆነ ቢያንስ ግጥም በመሆን ይገናኛል። እስቲ ከቅዱስ ያሬድ ዜማዎች ውስጥ ግጥምነት ያላቸውን ጥቂት እንይ። ከድጓ ከመጀመሪያው ከዮሐንስ ድጓ ላይ ይትባረክ በሚባለው ጽርሐት ቤተክርስቲያን ላይ ምልጣና አለ። ቅኔ በመሰረቱ የቅኔ የቅዱስ ያሬድን ምልጣን የተካ ነው እና በዚህ በይትባረክ ምልጣን ላይ ምልጣኑ ቤት እየመታ የሚሄድ ነው። በቤተልሔሙ ሁለት ምልጣኖች አሉት። በአጫበሩ ሰባት ምልጣኖች ነው ያሉት። ይኸውም ነዋ በግዑ ኃጢአተ ዓለም ዘያትት፣ ነዋ በግዑ ኃጢአተ ዓለም ዘያትት። ይሄ የመጀመሪያው በሁሉም ቤቶች ያለ ነው። ነዋ በግዑ ይቤ ዮሐንስ መጥምቅ ሶበሬዎ ለክርስቶስ ሊቅ ይገጥማል። ይሄም ግጥም ነው። ነዋ በግዑ ይቤ ዮሐንስ ካህን ሶበሬዎ ለክርስቶስ ብርሃን፣ ነዋ በግዑ ይቤ ዮሐንስ ሰማይት ሶበሬዎ ለክርስቶስ ሕይወት፣ ነዋ በግዑ ይቤ ዮሐንስ ሰንኮሪስ ሶበሬዎ ለክርስቶስ ንጉሥ፣ ነዋ በግዑ ይቤ ዮሐንስ ድንግል ሶበሬዎ ለክርስቶስ ቃል፣ ነዋ በግዑ ይቤ ዮሐንስ ኅሩይ ሶበሬዎ ለክርስቶስ ፀሐይ። እንግዲህ በዚህ በአጫብሮ ያለ ነው። ሌሎችም በየቤቱ የሚጨመሩ በሌሎችም ዜማዎች ላይ አሉ። እንግዲህ ልብ በሉ፣ አሁን እነዚህ ግጥሞች ሁሉ ቅኔነት ቅኔ ከሚያስፈልጉት ባህሪያት ውስጥ ግጥምነት አላቸው። ዜማ ልካቸው በዚህ ስታንዳርድ በራሳቸው ስታንዳርድ ተመሳሳይ ነው። ነገር ግን ቅኔያዊ ባህሪ ሰምና ወርቅ ወይንም ንጽጽር ወይንም ሰረዝ ወይንም ደግሞ ከተዘረዘሩት ብዙ አይነት የተለያዩ መንገዶች አሉ። ከነዚያ ውስጥ የላቸው፣ ግጥምነት ግን አላቸው። ሙዚቃዊ ቃናውም ማለት ዜማ ልኩም በዚሁ በድጓ ብቻ መጣኔ አንድ አይነት አካሄድ አላቸው። ይሄ ከድጓ ነው፣ ምሳሌ ነው። ብዙዎቹ የድጓ ዝማሬዎች፣ የድጓ መዝሙሮች ብዙዎቹ ግጥም ናቸው። የጾመ ድጓ ሁሉ በተለይም አሁን ከምዕራፍ ወደ ሶስት ትልላቸዋለሁ። ምዕራፍ አርባትና ሰለስትን ያው በምዕራፍ ውስጥ ስላለ የቃል ትምህርቶች በምዕራፍ ነው የሚቆጠሩት እና ሲጠቀስም ምዕራፍ ተብሎ ነው እንጂ እንዳለ አርባይት አይባልም። አንዳንድ ጊዜ ሊቃውንት ልትስቁ ትችላላችሁ። ተፈሳው ታሰ እንዳለች የሰኞ ውዳሴ ማርያም ይላሉ። ቅዱስ ኤፍሬም እንዳለው አይባልም እና ስለዚህ ያው የምንጠቅሳቸው እዚህ ምዕራፍ ብለን ነው። ከድጓ ይህንን፣ ከምዕራፍ ይህንን፣ ከምንድነው ከዝማሬ ከመዋስት ከእያንዳንዱ ብለን ነው እና በዚህ በቃል ትምህርት አርባትና አርያም የቃል ትምህርቱ በአብዛኛው ግጥም ነው። በዚሁ ስራይነት ደግሞ በድጓ ውስጥ ያሉ ዜማዎች ሁሉ በአብዛኛው ግጥሞች ናቸው። ከነዚህ እንግዲህ አንዱን ከአርባዕት ለቤተ ክርስቲያን ልዑል ሐነጻ በጽድቁ ሐወሳ እምነ ፀሐይ ይበርህ ገጻ። አሁን ይሄ ግጥምነት አለ። ዜማ ልኩ ግን እንደ ቅኔ የተስተካከለም አይደለም። አንዱ አጭር፣ አንዱ በምን አይነት መልክ እንደሆነ አለ። በዚያው በድጓ ብቻ መልክ ብቻ የተሰነኘ ነው። ስለዚህ ሙሉ አያደርገውም። ሰለስት ነያ ደብተራ እንተረያ እዝራ ይሄው ጽዋ ዘሰማይ ሀራ። ይሄ ሰለስት ነው፣ ከምዕራፍ ማለት ነው።
ይሄም ግጥምነት አለው። ዜማኑኩ ግን እንዳሁኑ ቅኔ ባሁኑ ቅኔ የተለካ አይደለም። ከቅኔ ባህሪያት አንዱን የያዘ ግጥምነቱ ብቻ ነው። ሰምና ወርቅም የለው። ነያ ደብተራ እንተሪያ እዝራ የውሱ ዘሰማይ ሀራ ወደ በኋላ መጣበታለሁ እንጂ እነዚህ ደግሞ ቅኔነት ያላቸው እዚህ ላይ ቢኖሩ ከቅዱሳት መጽሐፍት ስላመጣቸው የራሱ ሀሳቦች ቅኔ የሆኑ ብሎ አይደለም። እነዚያኑ ቅዱሳት መጽሐፍቱን ነው። በስንድ ንባብም ያለው ንባብም ሆነ በግጥም በቅዱስ ያሬድ ዜማ ውስጥ ያሉት የቅዱሳት መጽሐፍት ሰምና ወርቅ ናቸው። ቅዱስ ያሬድ እንደ ዛሬው ቅኔ ፈልሳፊ እንደ ቅኔ የፈጠራቸው በአዲስ መልክ ሰምና ወርቅ አድርጎ ያመጣቸው ሳይሆኑ ከቅዱሳት መጽሐፍት ላይ የወሰዳቸው ናቸው። እና አሁን ይሄ ጽድቅ ትርክቶች ታሪኮች ናቸው እንጂ ቅኔያዊ አነጋገር የለባቸውም። ሌላው በምቅናይ ምቅናይ የሰለሞን ምቅናይ በተለይ ብዙ ወጭ አጥኚዎቹ በዚህ ዙሪያ የቅዱስ ያሬድ ዜማ ቅኔ ነው የሚሉት ምቅናዩን በማየት ነው። ምቅናዩ የሰለሞን ምቅናይ 19 ምቅናዮች ግጥሞች ናቸው። የቤት እየመጡ የሚሄዱ ናቸው። ግን እንዳልኳቸው አሁንም ዜማ ልኩ በራሱ ስታንዳርድ እንጂ አሁን ያለውን ቅኔ አይገልጽም። አንዱ ብቻ እንደ ምዕራባውያን ቤት የሚመስል የምዕራባውያን ቤት ቅኔ ማለት የግጥም አስተዳደር መጨረሻው ሳድስ ከሆነ ተመሳሳይ ነው። አንድ አይነት ፊደል ብቻ ይሁን አይሆን እንደዚያ የሚለው የመሰለ በእኛ አንደኛው ከመሐሌ ምቅናይ ውሉድ ውሉድ ማዕላፍ ርዕሱ ወርቀ ቄፋዝ አሁን ብሎ መጨረሱ ነው እንጂ በሳድስ መጨረሱ ነው እንጂ አሁን እማይላፍ ርዕሱ ወርቀ ቄፋዝ ፍና ዝ ናቸው። ነገር ግን ድምፅ አንድ አይነት ስለሆነ የምዕራባውያን ግጥም እንደዚህ ነው። በአንድ አይነት የግድ በአንድ አይነት ኮንሶናንት እንዲጨርስ አይጠብቁም እነሱ። እኛ በአንድ አይነት ኮንሶናንት ወይም ደግሞ በአንድ አይነት ፊደል እንድንጨርስ ይጠበቃል በቅኔ እና ይሄ አለፍ ብሎ ሁሉንም እንግዲህ ይሄ ግጥም መግጠሙ ነው። ይሄን ነው እኔ አይደለም እንደ ግጥም አይደለም እንዳለ ነው። 18ቱ በሙሉ ቤት የሚመቱ ናቸው። ጥቀሰነኪ ጥቀሰነኪ ወጥቀ አደምኪ ስሙረ በቀልት ይመስል ቆመኪ አዳም አጥባትኪ ሞይ ይቤለኪ ንጉሥ ሰሎሞን ወልድ ሆይ በአማን ሰናይ ወሬዛ ገብረ ለሊሁ ዘገነት ሐውዛ አውያን ጸገዩ ውሃው ማዛ ውሃው ማዛ ጥቅ አዳም መላትህኪ ከማማ ይነቅ ይግበር ውለኪ ኮሰኮሰ ወርቅ። እንደዚህ ያለ ሁሉም 18ቱ ጊዜ እንትን ላለማለት ሊቃውንት ታውቋቸዋላችሁ። የሰሎሞን ምቅናዮች ቤት የሚመቱ ናቸው። እንደገና ደግሞ ቃላቶቹ በቅዱስ ያሬድ የተፈጠሩ ሳይሆኑ ከሰሎሞን ከመሐሌ መሐሌ ላይ የተወሰዱ ቃላት ናቸው። አዲስ የተፈጠሩ አይደለም። ስለዚህ አሁንም ያሬድን ቅኔ ፈጠረ ሊያሰኘን የሚችል አይደለም። ቅድመ ማጠቃለያ ላድርገው ወይም ማጠቃለያ የምለው ወደፊት ይሄንን የውጭ አጥኚዎቹ ስላሉት ምናልባት ጊዜ አልቆብኝ ሳልናገር ከቀረው ማጠቃለያ ነው። ስለ እነሱ የምናገር ከሆነ ደግሞ ቅድመ ማጠቃለያ ነው። አንደኛ ይመስለኛል ደቂቃ ማጠቃለያ ነው። በእርግጥ እስካሁን ያየናቸው የቅዱስ ያሬድ ዜማዎች በዘመናችን ያለውን የቅኔን ባህሪያት አሟልተው ባይላበሱም የግጥምነት ባህሪ አላቸው። ሌሎች የቀሩት የቅኔ ባህሪያት በኋላ በእድገት የተገኙ ናቸው። ራሱ ቅዱስ ያሬድ በሚጠቅሳቸው ቅዱሳት መጻሕፍት ውስጥ ብዙ ቅኔያዊ አገላለጾችን የያዙ ክፍሎች ይገኛሉ። ቅዱስ ያሬድ ጽድቅ ታሪኮችን በግጥም መልክ ሰጥቶ ሲያዜማቸው በቅዱሳት መጻሕፍት ውስጥ እንዳሉት አገላለጾች ሰምና ወርቅ፣ አንጻር፣ ምርምር ወዘተ ለማድረግ ግን አልሞከረም። በራሱ አልቀየራቸው። እነዚያኑ የቅዱሳት መጻሕፍት ብቻ እንዳሉ ጥሪያቸውን ነው ያደረጋቸው። ከዚህም በተጨማሪ እነዚህ ግጥምነት ያላቸው ዜማዎች የተደረሱት በኋላ
በኋላ ሊቃውንት ነው ለዚህም ማሳያ ሊሆን በአዋልድ ድጓዎች ውስጥ አዋልድ ድጓዎች አዋልድ ድጓዎች ማለት ያሬድ ያደረሳቸው ሌሎቹ ሊቃውንት የደረሳቸው ተብለው የሚጠቀሱ ድጓዎች አሉ። በአዋልድ ድጓዎች ውስጥ ያሉ ቀለማት በአብዛኛው የግጥም መልክ ያላቸው ናቸው የሚል መከራከሪያ የሚያነሱ አሉ። በእነዚህ ክፍሎች እምነት በቅዱስ ያሬድ ቀዳሚ ዜማ ውስጥ ግጥም የለም። የቅዱስ ያሬድ ቅኔ ስድ ንባብ በመሆኑ ዜማዎቹ ውስጥ የሚገለጥ ነው ለዚህም ነው ተተተ ያሬድ ዘይተተተ ለቅንያቲሁ ለቂቅ እስመ ያነጸ ቤተ። አዎ ያሬድ ቅኔ ግጥምነት ያላቸው ሌሎቹ ሊቃውንት ናቸው የደረሳቸው እንጂ እሱ እንዳልደረሳቸው የሚያምኑ ብዙ ነበሩ በድሮ። ስለሚያምኑ ተተተ ያሬድ ዘይተተተ የማይዋረድ ያሬድ ተዋረደ ለዜማዎቹ ለልጆቹ ዜማዎች ቤት አልሰራላቸው ብለው ተቀኝተዋል። ጥሩ ቅኔ ነው። ቤት አልሰራላቸው ማለት ቤት እንዲመቱ አላደረገም ማለት የቅዱስ ያሬድ ዜማ ቤት የሌለው ነው። ቤት ያለውን የኋላ ሊቃውንት የደረሱት ነው ለማለት ነው በማለት የሚተርኩት ይህ የግጥም መልክ ያላቸው እነዚህ የግጥም መልክ ያላቸው ናቸው የሚል መከራከሪያ የሚያነሱ አሉ። ይህ ማለት ደግሞ ዛሬ አዋልድ ተብለው በብዙዎች ከሚታወቁት ድጓዎች ውስጥ ውጭ በአምስቱም ጸዋትወ ዜማዎች ውስጥ በጣም ብዙ ክፍል ስለሆነ አንደኛ ዛሬ ቅዱስ ያሬድ የቅዱስ ያሬድ ድርሰት ነው ተብሎ የሚታመንበትን ሁሉ ግጥሙ ያለበት ዜማ ተመርጦ ወይም ተለይቶ ቢወጣ ግጥም ያልሆነው ብቻውን ጥቂት በጣም ጥቂት ነው። በዚህ መልክ ይህ የቅዱስ ያሬድ ሁለተኛ በዚህ መልክ ይህ የቅዱስ ያሬድ ይህ የኋላ ዘመን ብሎ ለመለየት እጅግ ከፍተኛ ጥናት ያስፈልገዋል። ጥንቃቄና ጥራት ያለው ጥናት ያስፈልጋል። ለዚህም የቀደምት መጻሕፍትን በእርግጥ የሚያሳዝነው ብዙዎቹ አስቀድሞ በዮዲት ውሪት በኋላ ግራኝ በግራኝ ስለተደመሰሱ በዚህ የተነሳ ጥናታችን በአብዛኛው ትውፊት ላይ የተተረከ ነው እና በኋላ ከትውፊት ወደ ጽሑፍነት የተገለበጡ እንጂ ቀደምት ጽሑፎች አሉንም። በእርግጥ ለእንደዚህ ያሉ ጥናቶች ግብዓት የሚሆኑ የጥንት መጻሕፍት ጥረት በመኖሩ ጥናቱን አዳጋች እንደሚያደርገው አያጠራጥርም። ስለዚህ ይህ አይነት ጥናት ተደርጎ ሳይንሳዊ መፍትሄ እስከሚገኝለት ድረስ ነባራዊውን ትውፊት አስታርቆ የተሻለውን ወደ እውነቱ ወደ እውነትነት የሚጠጋውን መፍትሄ መያዝ ተገቢ ነው። ስለዚህም በዚህ መሰረት ቅዱስ ያሬድ በዜማው ምልጣን እያደረገ ቅኔን ጀመረ። ምንም እንኳ እንደ ዛሬው ዘመን ቅኔ በሰምና ወርቅ የተራቀቀ ባይሆንም በምልጣን ቅኔውን ጀመረ። ስለዚህ ያላደገ ቅኔ ነው እሱ የጀመረው። ሰምና ወርቅ ይጎለዋል። አሁን ያለውን ባህሪያት የቅኔ ባህሪያት አያሟላም ነበር፣ ግን ጀምሮታል ብለን ብናምነው መልካም ነው። ቅኔም በጊዜ ሂደት እያደገና ቅዱስ ያሬድ ባመለጠናቸው ምልጣኖች እየተተካ የኋላ ሊቃውንትም በምስጢርና በአገባብ እያራቀቁ አሳደጉት የሚል መደምደሚያ ላይ ያደርሰናል። በዚህ መልክ ታራቂ ታሪክ ከመስራት በስተቀር መረጃዎቹ ስለጠፉብን ሌላ መፍትሄ ለጊዜው አይኖረም። አዎ እንግዲህ ጠይቃለኝ። አሁንም ሊቀጥልብ ስለ ውጮቿ ትንሽ አለኝ። አስር ደቂቃ በቂ ነው። አይ ስለ ውጮቹ እንግዲህ ቅድመ ማጠቃለያ ነበረ፣ አሁን አላጠቃልለው ማለት ነው። የውጭ አውሮፓውያን ምዕራባውያን ብንላቸው ጥሩ ነው። በአብዛኛው አውሮፓውያን ስለሆኑ አውሮፓውያን እንላለን እንጂ ሌሎችም ሀገራት የሌሎችም ሀገሮች ሊቃውንት አሉ። በራሽያ በአረብ ሀገር ለምሳሌ ከግብጽ ማለት ነው። በተለይ የዛሬው መነሻዬ ከግብጽ ሀገር አንድ ግብጻዊ የሆነ
ከብዙ ሀገር አይደለም ከብዙ ያለ አንድ ሙራድ ካሚል የሚባል ከኔ እንደፍሮ ያጠና ብዙ ወደ 130 ቀኔዎች መርጦ ዜማ ልክ ነው ያጠናው። አጠናኑ የሱ ትንሽ ተከሚላል ግን ጥሩ ነው። ልፋቱን ስታዩት እንዴት አይነት በእውነት ለጥበብ ያላቸውን ፍቅር እና ትጋታቸውን እናደንቃለን። ሙራድ ካሚል እነዚህ ቀኖች አጥንቶ ዜማ ልካቸው አንድ አይነት ዜማ ነው ይሞክራል። እንዴት ነው አንድ ላይ 3 4 ቮካል ሲያገኝ ሌላው ላይ ደግሞ 6 7 ያገኛል? ይሄንን ለማጥናት በግል ነው እና እንደ አይነት ጥናት በመሰረቱ በጣም ከባድ ነው። በዚሁ በእኛው እንኳን ዜማ ልክ ያላወቀ ሰው በዚህም ቅኔ ቤት ካልሄደ ስለ ዜማ ልክ ሊገባ አይችልም። ለአምስት ተነሺ መነሻ ተቀባዩ ሰያፍ ቢሆን ምን ያህል ነው? ምን ያህል ቀለማት ይቀበሉታል? ወዳቂ ቢሆን ምን ያህል ቀለማት ይቀበሉታል? ተጣይ ቢሆን ምን ያህል ወዳይ እንት ቀለማት ይቀበሉታል የሚለው በእኛም እንኳን በስርዓቱ አላቅንት ማለት አልቀረበም ገና ለሳይንስ። ስለዚህ ይሄ ሰውዬ ግን በራሱ ጥረት ንባቦቹን ያውቃቸዋል። በእነዚያ ንባብ ላይ ተመሰርቶ ይሄኛው 5 ቃላት 30 ወካል አላቸው አለው። ስለዚህ ቀጣዩ ቅኔም ደግሞ ይህንን መምሰል አለበት የሚል አካሄድ ነው የሄደው። የሆነው ነው ግን ቅኔው በጣም አልንትን ብሎታል፣ አልተረጎመው። ቅኔው መስጦታል የግጥሙ አይነት አንዴ ረጅም ይሆናል። ለምሳሌ እንደሚበዙ ባለ 3 ሀረግ ይሆናል አንዱ ቤት ዋይቃና ባለ 2 ባለ 3 ሀረግ ይሆናል የሚበዙ። ሌላውም እንደዚህ ረጃጅም ሀረጎች አሉ። አንዴ ረጅም አንዴ አጭር ሲሆን የአይነት ምንድን ነው? ምን ጣዕም ይሰጣል? በእነሱ በእነሱ ስሜት የሚሰጥ አይደለም። ስለዚህ ይህንን አጥንቷል። ይህንን ቅኔ ማጥናቱን ያወቀ አንቶን ሻል የሚባል ጀርመናዊ እሱ ደግሞ ቅኔዎቹን አንቶን ይሄ ሙራድ ካሚል ያጠናቸውን ቅኔዎች እየተረጎሙ በእውነት ቅኔዎቹን ስትሰሙት ቅኔውን ሰምታችሁ ብዙ ታሪክ የሚያመራምር ከብሉያትም ከኛ የትውፊት መጽሐፍትም እየተጠቀሰ ነው። ቅኔ እንግዲህ የምንቀኘው ብዙዎችን ማላውቃቸውን በእውነቱ እዚያ እየፈተፈተ ይሄ በእንደዚህ አይነት ጽሁፍ ላይ ያለውን ለማመስጠር ነው፣ በዚህ ላይ ታሪክ ላይ ያለውን ለመናገር ብሎ ነው። ታሪኩ ይሄ ነው ብሎ ታሪኮችን ሁሉ እያወጣ ተንትኖ ያጠና ነው። ችግሩ ምንድን ነው? ይሄ መንትናና ነው ሙራድ ካሚል የሚባለው ምንድን ነው የሚል ይህ የመጀመሪያ ጥናት የቅኔን ምጣኔ ወይም የስንኝ ብዛት እና ከዚህ ጥናት በኋላ አጠቃላይ ጥያቄ ይነሳብኛል ይላል። ይህ የኢትዮጵያ ቅኔ በእውነት ከኢትዮጵያዊ አስተሳሰብ የወጣ ነው ወይ ይልና እውነታቸው ይወርዳል። እኔ አይመስለኝም። ምክንያቱም ከኮፕቶች የተወሰደ ሰዓታት በኋላ ዘራ ያዕቆብ እንደ ምንድን ነው ዘራ ያዕቆብ አርጋኖን ውዳሴ እንዲደረስ አደረገ። የራሱን የግብጾቹን ትቶ አርጋኖን ውዳሴን እንዲደረስ አድርጓል። መነሻው ግን ያስነሳው የግብጾች ሰዓታት ነው። ስለዚህ ያንን አሳደገው እንጂ ራሳቸው ፈልስፈው አልተነሱም። ቅኔም እንደዚሁ ምናልባት ደግሞ ከኮፕቶች ወሰድኩት ተወሰደ እንዳይባል የግብጽ የግጥም አይነቶች ሁለት ናቸው። ይህንንም ብሎ ደግሞ በሰኞ ምስጋናና በሐሙስ ምስጋና ላይ ያሉት አይነቶች ብቻ ናቸው ያሉ የግጥሞቹ እንጂ እንደዚህ የተለያየ መልክ ያላቸው ግጥሞች አይደሉም። ስለዚህ ምናልባት ከሶሪያ ሶርስ ስለነበራቸው ኢትዮጵያውያን ከዚያ የተወሰደ ይሆናል። ልብ በሉ እንግዲህ ከእኛ ለማሳጣት ነው። ይሄ ኢትዮጵያውያን ይሄ የኢትዮጵሽ ሜንታሊቲት ነው ይህን ያፈለቀው ይላል እና ምንድነው ቅድም ፕሮሞክ ለማድረግ ያልኳችሁ፣ አዎ እኛም ተኝተን ነው መልስ መስጠት
አልቻለም። አንድ አቶ አለማየሁ ሞገስ ምንድነው ቅኔ በኢትዮጵያ ብቻ ያለ ለኢትዮጵያውያን ብቻ የተሰራ ቅኔ እንደግዝ ወልዶ አሳድጎ በስተርጅናው ለአማርኛ የሰጠው የግዝን ልጅ ብቻ ደቂቀ ግዝን ብቻ አይምራቸው ለማርካት ፍልስፍናቸው ለማንሳት ለማስፋት የተፈጠረ ኢትዮጵያዊ ብቻኛ ኢትዮጵያዊ ጥበብ ነው ነው ይሄ አይነቱን ለውጮች ማስተላለፍ ነበርበት። ምክንያቱም ከሶሪያማ ወይም ከሶሪያ ጥቶ እንኳን ሪፈረንስ ይሄንን ይመስላልና የሶሪያን ይመስላል የሶሪያን ግጥሞች ይመስላልና የሶሪያው ነው ያሳደጉት እንጂ ራሳቸው አይደለም ግን መልካም ነገር ግን ከሶሪያ ምናልባት ሶርሶች ነበሯቸውና ከዚያ ሊሆን ይችላል የሚል እንደ ቁጭትን የሚፈጥር ነው። እና ቅኔን የውጮቹም እንደዚህ አጥንተውታል ወደውታልም ያደንቁታል በእውነት በእንትኑ ነገር ግን ሊደርሱበት አልቻሉ ምጣኔውንም ምስጢሩንም ምስጢሩን በተለይ ይሄ አንቶን ሻን ጀርመናዊው በጣም ጥሩ አድርጎ ምስጢሩን እየፈተፈተ ታሪኩን እያብራራ ፈቶታል በጀርመንኛ ነው። እንግዲህ ይሄ ነበረ ያንዳንዳችን ቅኔን ለቀጣይ ትውልድ እንዴት እንደምናስተላልፍ እኔም ይሄን ካነበው በኋላ ወለት የነሳል አንድ ጊዜ ሃምቡርግ ከብዙ አመት በፊት ነው ስለ ቅኔ ንግግር አድርጋሉኝና እዚያ ተጋብዬ አደረኩኝ። እዚያ ላይ ፕሮፌሰር ዳይር ታፍላ ዶክተር መርሻ ዛሬ የለም እንጂ እሱም ነበረ እነ ዶክተር ጌቴም ነበሩ። እዚያ ካደረኩ በኋላ ፕሮፌሰር ፎክት ላይ አሁን ጡረታ ወጣን ኢትዮጵስት ነው የተወሰነ ኢትዮጵያ ጥናት ያጠና እሱ ቢሮ በማግስቱ ሊያሳዩኝ ሄዱ እና በዚያ ላይ ደግሞ ፕሮፌሰር ባዩ ታፍላ ምሳ ጋብዘውን ነበረ እና ምንድን ነው ያሉት ያኔ ይህንን ጥናት እስካሁን እንደዚህ ውስጡ ገብቶ የተናገረው ያጠናው የለም እና ለእርሶም ስም ነው ለእኛም ጥቅም ነው እና ለማሳተሚያውም እኔ ያደርጋለሁ እባክዎት አጥኑ ብለው ነበረ። ተኝቻለሁ እስካሁን በእውነት እና እያንዳንዳችን አሁን ዛሬ ቢያንስ እንኳን ይህንን ለልጅ አስተላልፎ እንዲጠና የማድረግ መቀስቀሻ እኔም ራሴን እወቅሳለሁ። እኔም በእርግጥ ደግሞ በከፊልም ደግሞ ራሴን የምከላከልበት ቄሶኝ ስለቀረው ዚሁ በዚያ ውስጥ አልተሰማራሁና ይህን አይነት እንግዲህ የእኛ የሆነውን ሁሉ ሌሎቹ ለመውሰድ ደግሞ እነሱ ባይወስዱት እንኳን መረጃ ኖሯቸው ባይወስዱት እንኳን ለሌሎቹ ለመስጠት የሚሄዱት ነው። እኛ ዝም ስላል ስለተናቅን ነው። ይሄ የነሱ የኢትዮጵያ ሜንታሊቲ አይደለም ብሎ ግዝ ግን የግዝ ቅኔ ግን ቤትም ዓለም የለም። አለማየሁ ሞገስ ይሉታል ግን በአማርኛ ነው ጽሑፋቸው አዲስ አበባ ዩኒቨርሲቲ ያቀረቡት። በአማርኛ ብቻ ስለሆነ ወደ ሌላ አልተላለፈም እንጂ ለኢትዮጵያ ብቻ ነው መሳይ ነገር የለውም። እና ይህንን እንድናደርግ አደራላቸው ስላዳመጣችሁ ከልብ አመሰግናለሁ። ዘርስልኝ ለመላክ አርያም ሜንታ ዳዊት እግዚአብሔር አምላክ ቃልዎትን ያሰማልን። ይህን ብሮ የሆነ አይምሯቸውን እንዲጠቀሙበት ለማስተዋሉን ያድለልን። ሜንታ ዳዊት ወይም መላክ አርያም ዳዊት ወደ ጀርመን ሀገር የመጡት በትምህርት ነው። በዚህ በጀርመን ሀገር በቴዎሎጂ ማስተርስ ተምረው የተመረቁ ናቸው። በቤተክርስቲያናችን ደግሞ ለመርጌትነት ወይም ለመመርነት የሚያበቃውን ትምህርት የተማሩ ናቸው። የእኛ ቤተክርስቲያን እንደምታውቁት የሀብት ችግር የለባትም። ያለባት የሀብት አጠቃቀምና በአግባቡ የመያዝ ችግር ነው። መላክ አርያም ዳዊት አሁን ይህን የመሰለ ጥናት ሲያቀርቡ ከየት የመጣ አይደለም፣ ከውስጥ የመነጨ ነው። ይህን እውቀት እንግዲህ ነጮቹ እንኳን ሲያበረታቱ እኛ ማሳተሚያውን እንችላለን ይስሩ ይጻፉ ሲሉ እኛ ቢያንስ እንኳን በመግዛት እንተባበራልና ነው። ስለዚህ ለዚህ ነው ሊቃውንቱ የተማሩትን ሳንጠቀምባቸው በአግባቡ የሚያልፉት ማለት ነው። እግዚአብሔር አምላክ በድጋሚ ቃለ ሕይወትን ያሰማልን አስመምህራንን ያድልልን። አሁን ወረብ ወይም መዝሙር የሚያቀርቡልን የሃምቡርግ ደብረ መድኃኒት ቅድስት ኪዳነ ምሕረት መዘምራን ናቸው። እነሱ መተው ቦታቸውን እስከሚይዙ ድረስ ዜማ ቅድም
መላካራም ሲያንሱ ስለነበረ አምስቱ ዘዋት ወዜማ እዚህ ጋር የተጻፈው በነገራችን ላይ አምስቱ ነው በዝርዝር የተቀመጠው። ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋዕል። በመጽሐፍ ደረጃ ብዙውን አንድ ላይ እናገኘው ይችላል። ለምሳሌ ድጓና ጾመ ድጓን አንድ ላይ እናገኘው ይችላል። ዝማሬና መዋዕልን አንድ ላይ እናገኘው ይችላል ታትሞ። ከዛም አልፎ እንደውም ጸዋቱ የሚባል መጽሐፍ አለ አንድ ጊዜ ታተመ። ጾመ ድጓን፣ ምዕራፍን፣ ዝማሬን፣ መዋዕልን በተጨማሪ ዚቅ የሚባለው መጽሐፍ አካቶ የያዘ መጽሐፍ በህትመት ደረጃ ነው። አሁን እዚህ ጋር ዝማሬና መዋዕል የተለያዩ መጽሐፍ ስላልተቀመጡ በአንድ ላይ የታተሙ መጽሐፍ ስለተቀመጠ ነው እንጂ ዝርዝሩ በዚህ መልኩ ነው። መላከ ምህረት ዘላለም አንድ የድጓ ዜማ በዜማው ብቻ ያሰሙንና ወደ መዘምራ እንሄዳለን። ብፁዕ አባታችን አቡነ ደመስቆስ ተጀምሩን ያካባቢ በመንፈሳት ሌሎቹ ሊቃውንተ ቤተክርስቲያን ሁላችሁም እንደምን ዋላችሁ? ያልተዘጋጀውም ያቀረቡትን መቀበል ነው። መላከ ምህረቱ
ለሃምቡርግ ደብረ መድኃኒት ቅድስት ኪዳነ ምሕረት ቤተክርስቲያን መዘምራን ዘራ አምላካችን ያስተማልን በአገልግሎታቸው ያጽናልን። ከዚህ በመቀጠል በሚሄደው በደም ነቃ ብላችሁ የምታዳምጡት ሲገባችሁ ይበል ምትሉት በዛውም ላይ ደግሞ ልልያላችሁ ጭምር ማለት ነው። ስለቅኔ ነው ቅድም ጥናቱ የቀረበው። ቅኔ ደግሞ አሁን ያለበት ሁኔታ በቤተክርስቲያናችን ቅኔ እንዴት ነው? ሰምና ወርቁም አገባቡም መነሻው ቅዱስ ያሬድ የሆነው ቅኔ በአሁኑ ሰዓት እንዴት ነው ያለው የሚለውን ለማየት መምህር ህሩይ አድማሴን ሙሉ ቤት የቅኔ ስጦታ እንዲሰጡን እንዲያቀርቡልን እንሰጣቸዋለን። ብፁዕ አባታችን አቡነ ዲዮሳን ዮናሴዎስ፣ ክቡራን የቤተ ክርስቲያን ሊቃውንት፣ እንዲሁም ማህበረ ምዕመናን፣ እኔ የማቀርበው ቅድም እንደተነገረው በግዕዝ ነው። እንግዲህ ሊቃውንቱ ይረዱታል ምን ለማለት እንደፈለው። ማህበረ ምዕመናኑ ደግሞ ብፁዕ አቡነ ኤልያስ እንደሚሉት ነፍሳቸው ትሰማዋለች። ቃልየ አጽም እግዚኦ ወለቡ ጽራህየ። ኦ ካህናት ህዝበ ያሬድ አእዳዊክሙ አልዕሉ። ኦ ካህናት ህዝበ ያሬድ አእዳዊክሙ አልዕሉ። ማእደ ቅኔ ዘያሬድ በቋኢ እስመ ተሰርዐ ለኩሉ። ኦ ካህናት ህዝበ ያሬድ አእዳዊክሙ አልዕሉ። ማእደ ቅኔ ዘያሬድ በቋኢ እስመ ተሰርዐ ለኩሉ። ምስጢረ ቅኔ ማእምር እንተ ያስተራት እመነ። ምስጢረ ቅኔ ማእምር እንተ ያስተራት እመነ። ቅድመ አብ ዲዮናስዮስ ክሳዶ አጽነነ። ለዲዮናስዮስ ግሩም ግርማሁ እምድኅረ ነጠረ አይነ። ምስጢረ ቅኔ ማእምር እንተ ያስተራት እመነ። ቅድመ አብ ዲዮናስዮስ ክሳዶ አጽነነ። ለዲዮናስዮስ ግሩም ግርማሁ እምድኅረ ነጠረ አይነ። ስርዓት ወሕግ ዘቤተ ክርስቲያን አይዋም አመእምርሁ ተጸው ለከብካበ ያሬድ ሊቅ ዘአስተራትኦ እግዚኡ። ምስጢረ አምልኮ አምላከ አመሃ አብየ። ምስጢረ አምልኮ አምላከ አመሃ አብየ በበፍቅሮሙ አምጽኡም። ስርዓት ወሕግ ዘቤተ ክርስቲያን አይዋም አመእምርሁ ተጸው ለከብካበ ያሬድ ሊቅ ዘአስተራትኦ እግዚኡ። ስርዓተ አምልኮ ስብሃተ አምልኮ አምላከ አመሃ አብየ በበፍቅሮሙ አምጽኡ። ያሬድ ተመርአዊ ቅዱሰ ቅዱስ አብርሃም ብዑለ ዘያሬድ ብዑለ ዘይስሐቅ ግርማ ወለደ እምቤተልሔም በኩረ ጽዮን ዜማ ነው። ያሬድ ተመርአዊ ቅዱሰ ቅዱስ አብርሃም ብዑለ ዘይስሐቅ ግርማ ወለደ እምቤተልሔም በኩረ ያሬድ ዜማ። ምስለ ቤተልሔም በኩረ ያሬድ ዜማ እምድኅረ ተመርአወ ዝየ ለቤተልሔም አልያማ። እስመ እምልቡ ተወክፈ እንበለ ጻማ ምክረ ቃሉ ለብፁዕ ሰላማ። ያሬድ ተመርአዊ ቅዱሰ ቅዱስ አብርሃም ብዑለ ዘይ የምደግመው እንደው ምስጢሩ እንዳይ ከታለፈ እንድትረዱት ነው በድጋሚ። ያሬድ ተመርአዊ ቅዱሰ ቅዱስ አብርሃም ብዑለ ዘይስሐቅ ግርማ ወለደ ቤተልሔም በኩረ ጽዮን ዜማ። ድኅረ ተመርአወ ዝየ ለቤተልሔም አድያማ። እስመ ውስተ ልቡ ተወክፈ እንበለ ጻማ ምክረ ቃሉ ለብፁዕ ሰላማ። ህቡረ ይትጋብኡ እምገነተ ያሬድ ተክለ ወልድ። አሚን ወጽድቅ ለቤተ ክርስቲያን አሂባላ። እስመ ጢሙ ዘያረድትኦሙ ፍሬ ያሬድ ጠቅላን። ህቡረ ይትጋብኡ
እምገነተ ያሬድ ተክለ ወልድ አሚን ወጽድቅ ለቤተ ክርስቲያን አሚን ወጽድቅ ለዛቲ ቤተ ክርስቲያን አይባላ እስመ ጤሙ ዘያረቶሙ ፍሬ ያሬድ ሰግላ ማይከለ ሊቃውንት አበው ወዘቦ ካህናተ ሰማይ ጌልጌላ እምካሌ ተከናን ወገሊላ ኢትዮጵያ እግዚ ዘያሌዕላ ሶበሪው በትብሲቶ ተላ መወድስ ጠቢብ ጸሐፍ የዜና መወድስ ጠቢብ ጸሐፍ የዜና ለእለ በአፍአ ወውስጥ ማይምራን አሚን ዘሃሎ ወጠነ ተናግሮ ዜና ያሬድ መኮንነ ዜማ እንተገብሎ መወድስ ጠቢብ ጸሐፍ የዜና ለእለ በአፍአ ወውስጥ ማይምራን አሚን ዘሃሎ ወጠነ ተናግሮ ዜና ያሬድ መኮንነ ግርማ እንተገብሎ እስመ ህዝብ አደም ፈተው ይስሙ በሃይሎ ዜናሁ ለያሬድ በኩረ ተሳሄሎ ዘሰምሮ ማቴያስ ወመርቆሪዎስ ከንደሎ ዜናሁ ለያሬድ በኩረ ተሳሄሎ ፍታ ሊተ እግዚኦ ተመቀል በቀልየ ትውልደ ኬፋ ወሳውል መገብ ተለቦ ክቡረ ኬፋ ወሳውል መገብ ተለቦ ጥበብ አምልኮ አምላከ ዘበትንሣኤ ወበተግኝዶ ነጋዴ ርሁቅ ያሬድ አስተፋጠነ መንገዶ እምቅድ እስከ ድህር ያሬድ አምጣነ አትለወ አይላፈ ውሉዶ ነው ሊቃውንት ዘቀታሌ ንስጥሩ ወስተዋርዶ በኢትዮጵያ ቀተሉ ከመእይን ጽማይፈዶ ነው ድንቁርና ናዋላቀርነትን ክቡረ ኬፋ ወሳውል መገብ ተነብዎ ጥበብ አምልኮ አምላከ ዘበትንሣኤ ወበተግኞ ነጋዴ ርሁቅ ያሬድ አስተፋጠነ መንገዶ እምቅድምን እስከ ድህር ያሬድ አምጣና አትለው አይላፈ ውሉዶ ዘቀታሌ ንስጥር ወስተዋርዶ በኢትዮጵያ ቀተሉ ከመእይን ጽማይፈዶ ያሬድሂ ወላዲሆሙ ለእለ ገብሩ ተጸምዶ ሊቃውንተ አክሱም ወዙራምባ ጠበብተ ኦርቶዶክስ ተዋሂዶ በቤተ ክርስቲያን አቀመ ስርዓተ አሚን አምዶ ዘእምብታ ዘመን እይትከወስ በኑፋቄ ልብ ተዋርዶ አንጎድጉዶ ያሬድሂ ወላዲሆሙ ለእለ ገብሩ ተጸምዶ ሊቃውንተ አክሱም ወዙራምባ ጠበብተ ኦርቶዶክስ ተዋሂዶ በቤተ ክርስቲያን አቀመ ስርዓተ አሚን አምዶ ዘእምብዛ ዘመን እይትከወስ በኑፋቄ ልብ አንጎድጉዶ ለመምህራችን ለመምህሩ አድማሴ እግዚአብሔር አምላክ አስበ መምህራን ያድልልን። በጤና በህይወት ጠብቆ በቤተክርስቲያናችን አጽንቶ ያኑርልን። ቅኔ እንዲህ ነው እንግዲህ፣ ያው እያንዳንዱ ቢተረጎም በጣም ሰፊ ጊዜ የሚወስድ ስለሆነ ቅኔ በጠባዩ ብዙ ምስጢርን አምቆ የሚይዝ አንዷ ቤት ብቻ ብዙ ሰፊ ምስጢርን የምትይዝ ስለሆነ ያንን መተርጎም ረጅም ጊዜ ስለሚወስድ ነው። ብዙ እንደተባለው ነፍሳችሁም እናንተም ሰምታችኋል። አሁንም ገና ግዕዝ ቅኔያት ይቀጥላሉ። አሁን ከዚህ ቀጥሎ መዝሙር የሚያቀርቡልን በለንደን ደብረገነት ቅድስት ስላሴ ቤተክርስቲያን የሚያገለግሉት መዘምራን ከለንደን ተነስተው ቅዱስ ያሬድን ለማክበር በረከቱን ለመካፈል የመጡት መዘምራን ናቸው። እነሱ መጥተው እስከሚዘምሩልን ቦታቸውን እስከሚይዙ ድረስ መጋቤ ብሉይ በአሁኑ ስያሜያቸው መላከ ፀሐይ አባ ቀለመ ወርቅ ከኖርዌይ ትሮንዳይም ቅዱስ ጊዮርጊስ ደብረ ፀሐይ ቅዱስ ጊዮርጊስ የመጡ አባት ናቸው። በሙያቸው የብሉይ ኪዳንና የአቋቋም መምህር ናቸው። ስለዚህ እየሰማን በመካከል መሆን አለበት አይደል? ቅድም መላከ ምሕረት እንዳሰሙን እሳቸውም ከዚህ ከአምስቱ ጸዋትወ ዜማ አንዱን የመረጡትን ያሰሙናል።
መዘምራን ወታቸው እስከሚል እሱ አባታችን የተከበራቸው መምህራን ሊቃውንተ ቤተክርስቲያን እንኳን በሊቃውንት መካከል ቆሞ መናገር በፀሐይ ላይ መብራት በማብራት እንዳይሆንብኝ ይፈራለሁና እንደው ብፁዕ አባታችን ፊት ቆሜ ለመባረክ ሊቃውንቱ ፊት ቆሜ ደግሞ ለመተዋወቅና ሰላምታ ለመስጠት ያህል አንድ ወረብ ብዬ ወርዳለሁ። መዘምራኑ ስለቆሙ Thank you.
በጽሁፍ መቅረቡ ምን እንደሆነ አንድ ምሳሌ ነገር
በኔው ህይወት ላይ የተወሰነ ፍጻሜውን ነው ማውቀው እንጂ ቀኔውን አላውቀው። አንዷን ቀኔ ብቻ እንኳን ቢት ነግራቸዋለሁና በእርግጠኛ ነኝ መርጌታ ዳዊትን ምስክር ነው። ነገርየው እኔ ደንበጫ ቅዱስ ሚካኤል ቀኔ ተፈሩ እና ያን ጊዜ ቀኔ በቱማታ የማቀርብበት ወቅት ነበር። ዘረፋ የሚባለው ማለት ነው። እና ልብሳችን ሲራግፍ በሙሉ ቀኔ ብቻ ነበር የሚራግፍ ወንድማችን ከዚያ ሰዓት። እና አንድ ወንድማችን ደብረ ማርቆስ ሰብሰባ ነበረው። እኔ ደንበጫ ነኝ፣ መብር ነው እሱ የሮማቤ ሀገር ስብከት የወረዳ ሊቀ ካህናት ነው። እና እሱን ለማነጋገር ከደንበጫ ጽርሃርያም ደብረ ማርቆስ ስሄድ፣ ያን ጊዜ የደብረ ማርቆስ ወይም አጠቃላይ የጎጃም ሊቀ ጳጳስ ታላቁ ሽማግሌ ብፁዕ አቡነ መቃርዮስ ነበሩ። እና እሳቸው ደግሞ ያው ሊቃውንቱ እንደምታውቃቸው በቤተ ክርስቲያን ሙሉ ሰው ናቸው። የሚገርማቸው እና አሁን ሲሄድ የምሳ ሰዓት አገኘሁትና አሁን ላነጋግር አልችልም፣ ምሳ ከኔ ጋር ትበላና በኋላ ከኔ ጋር አድርግ ስንጫወት እናድራለን ይለኛል። እንደ አጋጣሚ ደግሞ መርጌታ በኩሉ ሀይስ ነበር። ለምን እዚህ ቁጭ ብሎ ፀሐይ ያንቃቀዋል ከኛ ጋር አብሮ ስብስበው ለምን አይሳተም ይላል። በኩሉ በኩሉ ሀይስ ገብተውና ስብሰባው ሲያልቅ በመጨረሻ ያስፈዋጎት አለቃ አንባቆም ይባላሉ። ቡሬ ዳሞት ነበር የሚኖሩና ተነሱና ዝም ብሎ እስቅ የሌል ነበር ያልኩት የሚገባቸው ነገር እና እኔ ዝም ብዬ የእሳቸው ቅን ያነሳኝና እንደው ዝም ብዬ ቅን የተናገሩ እና ድርጊቱን ነው የማውቀው፣ ቃቅኔውን ግን አላውቀው። ምናልባት የዛን ጊዜ ቃለ ጉባኤ ጸሐፊ ሊቀ ጉባኤ ዘላለም ነበሩ። ምናልባት ይህን ግን የእሳቸው ስቦት ሊሆን ይችላል ብዬ አስባለሁ። እኔ ግን ድርጅቱ ነው የማውቀው እና ባህር ዳር የካህናት ማሰልጠኛ ነበር። እኔ ገና ተማሪ ነኝ። መምህር ጥበቡ ደስታ ይባላሉ። የደንበጫ ጽራርያን የበረከታቸውን እየደረሰንና የኔታ ብዙ አየሁ ካረፉ በኋላ እሳቸው ግን የተተኩ ታች ጋፊት ገብሬ ደንበጫ ይኖሩ የነበሩ የእኛ መምህር ናቸው እሳቸው ማለት ነው። እና ከዚያ ባህር ዳር የካህናት ማሰልጠኛ ነሐሴ 23 ቀን ተከፍቷል። ዳዊት ያሰምር ነበር። ከዚያ አስፈውም ነበረ ከቅዱስ ጳውሎስ ትምህርት ቤት ገብቶ ጳውሎስ ትምህርት ቤት የሚባለውንም እዚያ ከእናንተ ጋር የሰሙት ማለት ነው። እና ተነሰውና ይህን ቀን ስናገር በኋላ አቡነ መቃርዮስ ዘላለም ና አሉት። ሄደ ሊቀ ጉባኤ ዘላለም በኔህን ልጅ ቶሎ ወደ ባህር ዳር ዛሬውኑ ላከው አሉ። እና መቼ ጉባኤው የተከፈተ? ጥቅምት 23 ነው። እኛ የገባን እኔና ሆን ኤፍሬም ባህር ዳር ያለው ወንድማችን እኔና እሱ መቼ እንገባለን? ጥቅምት 7 ቀን ገባን ማለት ነው። እንግዲህ ተማሪ ነኝ፣ ደጃ ጸናሁን ወደዚያ የላከኝ ምንድን ነው? ቅኔ ነው ማለት ነው። የሚያሳዝነው ቅኔውን አላወቅኩ፣ ድርጅቱን ግን እየነገርኳቸው ነው። ስለዚህ መጻፍ አለበት ነው። ሌላው ቅኔ ምንድን ነው? ቅኔ ጸሎት ነው። ቅኔ አቃቤ ርዕስ ነው። ቅኔ የተመኙትን የህሊና መሻት ይሰጣል። ቅኔ ከተመዘዘ ሴት ያድናል። እና እስቲ እሱን እንደ መረጃ አድርጌ ቅኔ ምንድን ነው? መላከ ፀሐይ ሩባአም ይባላሉ። 30 ዘመን ጎንደር የኖሩ የመርጡለ ማርያም ተወላጅ እንግዲህ ትምህርት ስለሚገባቸው ፈጣን ስለሆኑ ከአርባው ዓመት 10 ዓመት ቀንሰው መርጡለ ማርያም ሄዱ። በክብር ተቀበሏቸው። ንስየብሆ ተብሎ ካህናቱ ሊቃውንቱ ወጥተው ተቀበሏቸው። ከዚያ ሁለት ሳምንት ሶስት ሳምንት በክብር ተቀመጡ። ከዚያ በኋላ ምን አደረጉ?
እንደ ሀገሩ ተባይ እንደ ሊቃውንቱ ልማት መሬት ቆርሰው በልግዲህ ይሄን አርሰ ብላ አመቸው። እርፍ ጨብጦ የማያውቅ እንጂ ትልቅ አይሶ የማያውቅ አይምሮ የሳቸው ትልም የሳቸው ቀያስ ሌላ ነው። ተጨነቁ። ሲጨንቃቸው ምን አደረጉ? ሄዱና ከቅድስት ድንግል ማርያም ሐምድ ወርቅ ተጠግተው የቅኔ ጸሎት ማድረግ ቅኔያቸው ይላል። መርቁ ለማርያም ለምንት ወሊድ ወተፈት እምድህረ ወለድኪ እልፈ አምጣና አይነኪ ይነጸረ ወሰበየዋ ልብኪ ሰሲወተ እሉ ይሰምረ ሀየ ጥቀ ለዝፅን ሰጥቶ ተአይሎቱ ዘቤት ይላልባ በፀውረ መንፈቅ ስጋ ሀየ ምስሪሃ ይስቴሰይ ዘአድባረ ቤት ሳይረ ላለ ወትንየጽር ገጸ እጓላ እንዘይትትመየጥ ድህረ ዜና ሰገኖ ኤርምያስ ወትንየጽር ድረ ሰገኖ ዜና በከያ ኤርምያስ ዘተምህረ እመኒ ትንየጽር ባይደ ወታስሐይስ ነኪረ ከመለከንቱ ጸማጻማ ሰገኑ መጽሐፍ ተናገረ እያሉ ይህን ይጸልያሉ። ይህን ጸልየው እንደጨረሱ ተመስጦ መጣባቸው እያለቀሱ። እሳቸው ይህን ጸሎት ሲጸልዩ ጎንደር ሐውቅ ተነሳ። ለደብረ ፀሐይ ቁስቋም የሚገባ መልኩ ያማረ ቁመቱን ያማረ እውቀቱን ለዚህ ቦታ የሚበጥን ሰው ፈልጉ አለች ንግሥቲቱ። እሳቸው እዚያ ያለቅሳሉ። ከመቆፍ ባይታዊ ውስጥ ናይስ እዚያ ውስጥ ተደብቀው ያለቅሳሉ። ቅኔ ምንድን ነው? ጸሎት ነው። ግዳጅ የሚፈጽም ነው። ካሰቡት የሚያደርስ ከጭንቀት የሚያወጣ ከያዙት ዓላማ ሳያፋልስ በያዙት ዓላማ እንዲቀጥሩ የሚያደርግ ከቅድስት ድንግል ማርያም ጋር የሚያገናኝ ነው ቅኔ ማለት። ስለዚህ እሳቸው ከዚህ እየጸለዩ የጸሎታቸው ድምጸት ቤተ መንግስት ጎንደር ገባ። ሰው ፈልጉ ተባለ። ሊቃውንቱ ተሰበሰቡ። ጉባኤ ያደረጉ ትዝተው የዮሴፍ ትዝተ ይመስላል። ዮሴፍ ከጓደኛው ጋር ከሁለት የፈርዖን ባለሟሎች ታስሮ ጋር ሳለ እነሱ ተፈተው ሄዱ። እሱ በተረጎመላቸው ግን እነሱ ግን ጠጃቸውን እየበሉ እየጠጡ አንደኛው ሞቱ አንደኛው ከብሮ እረሱት። በመጨረሻ ልክ እንደ ንግሥት ምንትዋ ፈርዖን ጥያቄ ሲያነሳ ዮሴፍ ከእስር ቤት ተፈለገ ይሏቸዋል። ፈልጉት። አረ ንጉሥ ሆይ እኔ ለዚህ አበር ያበቃኝ እኮ አንድ እብራዊ ምስኪን አለ። እሱ ሊመጣ ህልምህን ይረግራል አለው ባለሟሉ። ዮሴፍ መጣና ተረጎመ። ልክ እንደዚህ ነው። ሮብዓም ከአምደ ወርቁ እንደ ርግብ ብቻውን ያለቅሳል። ጎንደር እሱን ፍለጋ ትበተበተች ማለት ነው። ፈልጉ ሲባል በሊቃውንቱ አይምሮ ማን መጣ? ሮብዓም መጣ። ለዚህ ቦታ የሚመጥን ሰው ያለ ሮብዓም ሌላ ሊሆን አይችልም። ይህ የማን አሳብ ይመስላችኋል? የእመቤታችን የእግዚአብሔር ቸርነት በጸሎት ከፈጣሪው በሆን ወድሱ ያደርገው ግንኙነት ነው። ርቀቱን እዩት። ጎንደርና መርጦ ለማርያም ምን ያህል ርቀት እንዳለው ያውም በእግር ከዚያ በእግር በፈረስ ተፈልጎ መጣ። ሊቃውንቱ ደስ አላቸው። ከጭንቀታቸው ተገላገሉ። እሱም ከጭንቀቱ ተገላገለ። ግልግል የጋራ ይሏችኋል። ይሄ ነው። ሊቃውንቱም ከጭንቀታቸው ተገላገሉ። እሱም አርሶ ከመብላት ሐራፊ ሐራሲ ደርፈ መስቀል ይሉታል። ለመንበር ዘላለም ለመንበር ተክሌ ሐራፊ ሐራሲ ደርፈ መስቀል እያለ ይህን ቀን እንዴት እንዳመሰጠሩ ይገርባቸዋል። ሁለት እንስሳትን
ባስረጅነት ተክሷል። ይህንን ሁሉ ሊቃውንት የምታስተዳድሪ ከሆነ ለምንድን የሁሉ ሊቃውንት የምትወጅ ነው ነገር የው? ይህንን በተመለከተ እንትና ምንሉ አልመስላችሁ አስረስ ይመስል ወከንቱ ወሊድ ዘንመላት እንዘ ዘይወለድ ትየዝ እንዘው ዘውለድ ትለዋቸው አታጨበጭቡ እንዲ ይህ ያበቅን ነው። ሌላ መጠላችሁ ነው የምትጠብቁ። ወከንቱ ወሊድ ዘንመላት እንዘ ዘይወለድ ትየዝ እንዘው ምንድነው መምህር ዘላለም ተርጉመው ነው የሚሉኝና ያለ ሀብት ልጅ መውለድ ምን ትርጉም አለው ነው ይሄን ሲባል ነገር ተዘረ። ያለ ሀብት ልጅ መውለድ ምን ትርጉም አለው? ወላጅቷ ያለች ያልወለዱት ያዟቸዋልና አንድ ነገር ተዛሰም ይመስለው። በቀደም በጣም ያዘንኩት ወላጅ ተመለከተ። በጣም 10 ሺህ ናቸው 10 ልጆች ናቸው ፈተነው ላልተው ወደ አረብ ሀገር ሊሄዱ ነው። የአረብን ሀገር አለባበስ በደንብ ያወቁ ያጠኑ ሁለት ማርያም እገሊት ተብለው ሊሄዱ ፈተነውን ጨርሰዋል። ይህ ነው ያለ ሀብት መውለድ ምን ትርጉም አለው? ውድ ወገኖች አንድ ቀን የዚህው ልናገር እስቲ። ኢትዮጵያዊ ኢትዮጵያ ከዊ ያጽደኝ ያየ እስመዘ እንዘበዛቲ ይሄ እስመዘዛቲ አለየ ይሄ ለአረብ ሀገር በልዩ ልዩ መቃን የተሰቃይ ለሚሰቃዩ ለኢትዮጵያውያን መታሰቢያ የሚሆን የቅዱስ ያሬድ የሚጥኔ የተመሰረተው በቅዱስ ያሬድ ታሪክ ላይ ብቻ ሳይሆን በቅዱስ ያሬድ ሐሳብ ነው። ለታቸዋል ቅኔ የተመሰረተው በቅዱስ ያሬድ ታሪክ ብቻ ሳይሆን በቅዱስ ያሬድ ሐሳብ ነው። ለምን ቅዱስ ያሬድ ያልተናገረው ቅዱስ ያሬድ ያልሰበከው ምን ተከሰበ? ይሁን ሰብ ወይሰበ መሬት ምን ተከሰበ ዘይጸነው ሰዓት ይላል። እና ለዚያ ነው ጊዜውን ሁሉ የሚቃኘውና ወደዚህ ወደነዚህ ሊቁ ወደ ተቀሰው ትንሽ ደግና ታውዛውዝም ቢት እና ጊዜ ስለይ ትንሽ እንደይ ይሄ የቤተ ክርስቲያን ድምጽ ነው። ወቅታው ድምጽ ነው። አስፈላጊ ድምጽ ነው። ይሄን ልንሰማ ይገባል። አባቶቻችን እኮ ከጥዱ ከዘባው ወፍረው ከወይራው ጠንክረው የሚኖሩ በልተው ተጠጥተው አይደል ያንተ አባቶች ምስክር ናቸው። ምን ነው ተወረው ስለዚህ ይሄ የምናገረው ለኔ ከንቱ ውዳሴ አይደለም። የምናገረው ቤተክርስቲያን ድምጽ ነው። ይሁ እንዲያለ ካንቺ መርጦለ ማርያም ዋሊያ ትሻላለች፣ ሰጎንም ትሻላለች። ዋሊያ ዛሬ እያቃጠልናቸው ያለችው ዋሊያ ማለት ነው። ተንስ ሰሜን ወና አድም በባሪ ያሉት በደቡብ ያሉት እንስሳት በሰሜን ተራራ ያሉ ዋሊዎች ተንስ ሰሜን ወና አድም። ንግሥት ሳባ በመጀመሪያ ይህን ቃል በትንቢት ስለ እስራኤል መንግሥት ከሁለት መከፈል ብትናገረው ፍጻሜው ግን አሁን ለምናየው ለሚከሰተው ነገራችን ችግር ለዚህ ይቻላል። ስትወልድ እንስ ግማሽ አንድ ሁለት ጉ ይወጣና
ሁለት እግሩ ከማይጸኗ ነው የሚቀመጠው። ይሄን ዛ እሳር እየበላ ትኖራለች። ከሷ ማይጸን ሳይወጣ እሳር እየበላ እንዴት እንደሚከራከ ታውቃላችሁ? እግዚአብሔር ባወቀ መብረቅ ሲነድ ሲነው ፈትላ ፈትላ እሷ እንኳን በማይጸኗ ተቀምጣ ግማ ሁለት እግሩን በማይጸኗዛ ሁለት እግሩን አብራ አራት ስትሆናል የሷ ግን ስንት ነው? አራት ስድስት ግን ሆና ይሄድ ሳትበግባለች። አንቺ ወጥሮ ማርያም ከሷ አንስችብን እኮ ነው የሚለው። ዛሬስ ዛሬስ እንደ ወባም የሚያለቅሱ ለቃውንት ነው የሚሰዋቸው ሰው ጸሎታቸውን ሲመቀበላቸው እግዚአብሔር ይስጥልና ያላቸው ሳሉ ለብዙ ነገር ማለት ያለው። ሁለተኛዋ እንስሳ ደግሞ ሰጎናት ልብሷን ኤርሚያስ የተማረላት ይላል ይሁይክ። ሰጎን ብዙ ጊዜ እንዳውቃላችሁ ታሪክ ሰጎን እንቁላል ጥላ ህፃኗን ፈልፈላ ሲመጣውታ ድረስ አይኗን ተክላ አትደቀው አይኗ ዞር ካለ ወዲያው ይደርቃልና ከዚያ በኋላ ልብሷ ይመረረለው። ዜናዋን ኤርሚያስ የተናገረላት ማለት ኤርሚያስ ኢየሩሳሌም ስትፈርስ ህዝቡ ሲማረክ ኢየሩሳሌም እንዳትፈርስ ህዝቡ እንዳይማረክ እንደሰገኑ ያለቅስ ነበር አለቃሽ። ግን አልተሳካለትም እሱም አብሮ ተማረከ። ስለዚህ ከሰጎንም ማነስሽ እኛ ደረግን በራብ እንግዲህ ቀኔ ይሄን ወይ ተነው። ሁለተኛው መጨረሻ ይሄ ቀኔ ከተመዘዘ ሰይፍ ያድናል። ባዝኔ በካፋ ዘመን የተደረገ ታሪክ ነው ልብራችሁ። ሊቆቹ አንዱ ነበርባል ሁለተኛው መብረቅ ይባላል። አለቀው ሲወዳ ነበር በጣም ትልቅ ሰው የሊቃውንቱን ድካም የሚያውቅ በካፋ ቀኛዋቂ ነው። ለሁዱ ከማህበሩ ቀለም በተጨማሪ ምግብ ይዘጋጅላቸው ነበርና በሉ ነገኮ መዝሙሩ ወዱ ሲቆማልና ከጠጁ ገፋ ገፋ አድርጋቸው ጠጡ ያላቸው ጠጡና ሲወዳ ነገ የወዱ ሰዋለ ተራማን ነው አለ ማብረቅ ነው አለ ነበርባል። ጥሩ ተባባሉና ወቸም የሰው ነገር ታውቃላችሁ ጠጁ በዛና በካፋሉ መንበሩ ላይ ተቀምጧል። እንዴው እንደዛሬ አይደለም እንደዛሬዎቹ እንደዛሬ ዘመን ይብዛደረው እሱ መንበሩን አስቀምጦ ተቀምጧል። ቅዱስ ላይ ይቃውቱ ይወኛ ይለም የሞድስ ተራ ደረሰ ሲታይ መብረቅ የለ ሲታይ መብረቅ የለ። በካፋ በጣም ተናደደ በጣም ተናደደ ይሰቀል የሰው ይልባር በል ንጎድጓል አንተ በየውጣ ጀምረ በየመይጣ ጨርሳ አይንቹ በየውጣ ጀምረ በየመይጣ ጨርሳ ይሄን ካላደረክ አንተም እሱም ዋጋቸው ታገኛለህ። ቀኔ ከተመዘዘ ሰው ያድናል። ስለዚህ ይቆሉ ወርዋል እንዲያለ ሩፋኤል መልአክ ቀስተም በካፋ ለመቅደስ ከ አባይ ዘተሰረት በየውጣ አንበሳነ ነው ድቀት እይመስጣ ወንቆ ቢረኒ ይከውን ሲታ አይማሊሃ እስመ ተለጣ አይማሊሃ እስመ ተለጣ ይላል። እንዲያ ነው ከዚያ ምብረቅ ቻለ አይማሊሃ እስመ ተለጣ እያለ ሲ ምብረቅ ደረሰና አሃ መብረቅ ወነ ወርዶ አለ ቆስታ አትለው እንደ አለና ይሁንቱ ስለዚህ ስለዚህ የተመዘዘው የንጉሱ ሳይ ወዳፎቱ ተመለሰ። ያጁ ቅኔ ምንድነው? እንታዳው ቅኔ ይሄን ይመስላል እንግዲህ
ይልካል ወደ እኔ ቀን ይልክልስና ጉባኤው ብቻ አንድ ብዙ ነገር ነው የነበረኝ በጽሁፍ አለ ካስፈልግ እንትትላላችሁ ሁለት ቀን ብቻ ልጨርስና ልጨርስ ሆን እያለ ነው የወጣት መርጌታ አስቸግሯል ተው እንደኛ እንታሰራክ ሆነ ያለው እጅግ በጣም ደስ ስላለኝ ቀኔ ብዙ ነገሮች እንደምታውቁ ሴቶችንም እንግዲህ አንድ ዜማ ስለተባለ የማን ዜማ እንግዲህ እንትን ጋር ዘሩ ትክክለኛ ነኝ ዜማውን ካጠፉብን ታሰጋለሁ ወአንስተ ወፃናተ ከማይ ቤዙ ተወልደ ሰለም ሰለስተ እና እኛ በዚሁ ነበር ብሎሽ እና ዛሬ ይሄ ጉባኤ ጳጳሱ ሊቀ ካህናቱ ሊቃውንቱ ሴቱ ወንዱ በአጠቃላይ የተሳተፈበት ጉባኤ ነው። ስለዚህ ያሬ በኖረ ተገኘ ሬደ ወአነስተ ወህፃናተ ከመየዙ ተወልፍ ጽድቅ ነው ቅድሜን ተዳዳውን ሲለው የነበረው ማለት ነው። ይህን ያድን ተወለደ እና ቄስ መሰረት ደግሞ ይህን አስመልክቶ ምን አለ መሰላችሁ? ይህን ምክንያት አድርጎ ማለት ነው በኩሉ ፍሱህ በኩሉ ወበስክን የሆነ መጽሐፉ ሊገቡላቸው በኩሉ ስፉህ ፍሱህ ሲም ከነጠቃችሁ ተቁ ሲም ተቁ ሲቆም እኔ ወደ መላክነት የተቀየረበት ነው። እሺ በሁሉ ፍሱህ ዘቦቱ ወይ የመጽሐፍ ግጥም መልካም ነገር መሰላችሁ? አዎ በቃል ያለ ይረሳል በመጽሐፍ ያለ ይረሳል ይገርማችኋል። በኩሉ ፍሱህ ዘቦቱ አባላቲሁ ኩሎሙ አያችሁ በኩሉ ፍሱህ ዘቦቱ አባላቲሁ ኩሎሙ አንቀነ ትረክ ነፍስ ሰብረት ሰብረታ ወስጋሁ አቅሙ አጀምሩ ለትስ ማሰራጁ ሙስያሪ ቀኒው በያሬ ታሪክ ብቻ አይደለም በሐሳቡ ጭምር ላይ ነው ያባችሁ ለዚህ አለ ና። ስለዚህ ዛሬ እጅግ በጣም ደስ ብሎኛል። አባላቶቹ ሁሉ ሊቀባባሱ ሊቃውንቱ ሴቶቹ ወንዶቹ መምህራን ሁሉ አባላቶቹ ተገደዋል። ወአባሉን ይነ ለክርስቶስ በስጋ ወአዝማሉ ይያሉ ማለት ነው። ደስ የሚል ባለው በጣም ብዙ የሚያናግር ከአንድ ሰዓት በላይ ግን ሰዓት የምጠቀም ወደ ወድሱ ወድ እምርሁቅ ብሔር የመጨረሻ ነው ይዟቸው እምርሁቅ ብሔር ወሮበአም እምርሁቅ ብሔር ዘኢዮርበአም የመጨረሻው ቀን ይሄ ብዙ ቀን ያለው ግን ምን ይሁን እንግዲህ ከበይ ዘንድ ዋሃው ይላሉና አባቶቻችን እምርሁቅ ብሔር ዘኢዮርበአም ወሮበአም መጹ አብይ ወንጉስ በእግረ ኢየሱስ ከዋብ ሀበሰማራ ሀበሳምራዊት መቅደስ በስመ ለዘገብር በውስቴታ መስሐ ዝግረ ተዋሕዶ አቡነ ጳጳስ ዘዲዮናስዮስ ንሰምዮ ኩሎ ጸዋ በዘተጸዋ ኤርምያስ ብላል ተምላት ናቸው ጭቁ ኩሎ ጸዋ በዘተጸዋ ኤርምያስ የት የት የመጣችሁ ልጆች ከለንደን ኤርሚያስን የት እንደተሰወታ ተጠራታው ካላችሁ ሐሳብ ውስጥ አንክሩ ቅኔ መድል መንገር ይገባዋል። አዎ ኤርሚያስ በስደት ነበረ። ልጆቹ ኢትዮጵያዊው አቤሜሌክና ባሩክ ዋሻው ውስጥ ይቆዝሙ ነበር እንደ ታላቁ ሊቅ እንደ ሮባ 60 ዓመት ሆኗል ሚጣ ተደረሰ
የተጋባችሁ ተፋቱ ወደ ሀገራችሁ አቅኑ የሚለው ሳትደረሰ የሚወስደው ጠፋ። ስለዚህ ለኤርሚያስ የተላከው በክፈረ በንስራ በግረንስ ባግረ ደረሰ። ከያጣቸው አባታችን በጸሎት ወይ ጫው ሳይ የጠራቸው ልጆች ማለት ነው። ታጨበጭቡ እንዴ አሁን የምን ተፋቱ ነው ይሄ? ስለዚህ ለዚህ ነው በዚህ ተጸዋ ኤርሚያስ ይገርማል። ሰላምሂ አጽፈ ሰላም እንተ ዘፈሩ ክርስቶስ ሰላምሂ አጽፈ ሰላም እንተ ዘፈሩ ክርስቶስ መርቆሪዎስ አረጋዊ እንተ ረማረኩ ብንወሳስ አጭጭ ውስጥ ይሆናል። ሰላምሂ አጽፈ ሰላም እንተ ዘፈሩ ክርስቶስ መርቆሪዎስ አረጋዊ እንተ ረማረኩ ብንወሳስ ይቀድስ ወጡ ይቀድስ ወያስተቀድስ ጳጳሳት ቀሳውስት ዲያቆናት ማቲያስ ለመላከ መንክራት እጅግ እጹብ ድንቅ የሆነውን ቃለ ሕይወትን ያሰማልን አስበ መምህራንን ያድልልን። No.
Yeah.
አባታችን ሆይ ጸሎት እንጠራለን። አባታችን ሆይ ጸሎት እንጠራለን።
ምህረት እንጀራ ዛሬ ምድላችንን ይቀርባለን። እኛን የወደዱ ቅርደምን አቤቱ ወደ ፍና መታግባል ከፍሉ አድነን እንጂ ክርስቲያን ትናትና ሀይ ክርስቲያና ለዘላለሙ አሜን። በቤታችን ማርያም ሆይ ከመላእክቱ ጋር ሰላምታ ሰላም ይሻለን። ሀሳቦች እንግለሽ በስጋችን እንግለሽ የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋ የተመላሽ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደ ልጆች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስምር ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሥራየ ኃጢአት ሥራየ ኃጢአቴ ወኃጢአተ ኵሉ ከመ ኃጢአት እግዚአብሔር ይፍታ።